ይህ የዘላለም ሕይወት የሮብ ማለዳ የወንጌል መርሃ ግብር ነው። በዚህ ፕሮግራም በዘላለም ሕይወት ሚዲያ ብዙ ቁም ነገሮችን እየተማራችሁ እየጨበጣችሁ እንዳላችሁ ከአስተያየቶቻችሁ ከምትልኩልኝ ሜሴጅ እየተረዳው ነው። በጣም ብዙ ሰዎች ጌታን ወደ ማወቅ በክርስቶስ ኢየሱስ አምኖ እሱን የግል አዳኝ አድርገው እየተቀበሉ ነው። ብዙዎች ከዚህ ከጥንቆላ አሰራር ከተተበተበ የጣዖት አምልኮ አሰራር እየተፈቱ ነው ያሉት። አሁን ሰሞኑን የደረሰኝ ምስክርነት አለ። በቅርቡ ጌታን የተቀበሉ አንድ የ80 ዓመት አዛውንት ነበሩ እና እዚህ አሜሪካ ውስጥ ነው የሚኖሩት፣ በዋሽንግተን ዲሲ ማለት ነው። እግዚአብሔር ረድቷቸው እንግዲህ በ80 ዓመታቸው ጌታን ተቀብለው በሚገርም ሁኔታ ለክርስቶስ የተለየ ፍቅር አላቸው። መጽሐፍ ቅዱስ ያነባሉ እና በጣም ይታመሙና ወደ ሆስፒታል ይወሰዳሉ። ወደ ሆስፒታል ተወስደው በቃ ምንም መፍትሄ የሌለው በጥቂት ጊዜ ውስጥ ሊሞቱ እንደሚችሉ ተነግሯቸው ልጆቻቸው በጣም በጭንቀት ነበሩ እና በጣም ይጸለይ ነበረ። የእግዚአብሔር ስም ይጠራ ነበር። በጌታ በኢየሱስ ክርስቶስ ስም እጅ ጭነው ይጸልዩላቸው ነበረ እና በጣም ኮምፕሊኬትድ የሆነ የልብ ችግር፣ የአተነፋፈስ ችግር ነበረባቸው። በሳቸው በተኙበት መደዳ የነበሩ የኮሮና ቫይረስ የተያዙ ሌሎች የዚህ ሀገር ዜጎች ነበሩ እና የሞቱም ነበሩ። እግዚአብሔር ጸሎታችንን ሰምቶ ባለፈው አሜን ብለው ለእግዚአብሔር ቃል አሜን ብለው ጌታ ኢየሱስን ስለተቀበሉ ያ ሕይወት ምን ያህል በነፍስም በስጋም እንደሚጠቅም እግዚአብሔር ሊያሳያቸው ስለፈለገ ከሆስፒታል ምን እንደተደረገ አይታወቅም፣ ሙሉ በሙሉ ተፈውሰው ወጡ የሚል ምስክርነት ሰማሁ። እግዚአብሔርን አመሰገንኩ። ጌታ ይባረክ። በእውነት እሱ ታማኝ አምላክ ነው። ወደ እርሱ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ የተናገረ ጌታ ነው እና ክብር ምስጋና ለስሙ ይሁን። ጌታን እጅግ አድርገን እናመሰግናለን። አሁንም በእድሜ በጤና እግዚአብሔር እንዲጠብቃቸው እንጸልያለን። ሌላው ቤት ውስጥ የነበሩ ስዕሎችን ይሄ ሐውልቶችን በሙሉ ሰባብሮ በቪዲዮ ቀርጾ የላከልኝ ወንድም አለ፣ ኢትዮጵያ የሚኖር እና ለዘመናት ጭስ የጠገቡ ስዕሎች ቤት ውስጥ በረከቴን የበሉ እነዚህ ናቸው። የእግዚአብሔርን ቃል ሰምቼ ተለውጭ ያለሁኝ። ስዕል አድህኖ እየተባለ ነበረ ለረጅም ዘመን ሲሰበክ የነበረው ግን አድንም ይሄ በጨርቅ የተሳለ በወረቀት የታተመ ስዕል እኔን ሊያድነኝ አይችልም ብሎ ሰባብሮ ነሁሽታን ብሎ ቀለጣጥሞ ከቤቱ አውጥቶ ሲያቃጥለው ነበረ እና ያንን ቪዲዮ ልኮልኛል። ለሱ ሴኩሪቲ ማለት ደህንነት ሲባል ነፍሰ በላ ሰዎች ስላሉ በምድሪቱ ላይ እንዳይከታተሉትና እንዳይጎዱት ቪዲዮን አላቀርብም እዚህ ላይ። ስለዚህ ወንድማችንን እግዚአብሔር ስለረዳው በእውነት ደስ ብሎኛል። ነፃ ወጥቷል። ጌታ ኢየሱስን የግል አዳኙ አድርጎ ተቀብሏል። ሌላው ሶስተኛው ምስክርነት በጣም የምትታወቅ ድምፃዊት፣ በጣም የምትታወቅ በዚህ በዘፈኑ ዓለም ያለች እህት ጌታን ተቀብላለች በቅርቡ። ለእርሷም ደህንነት ሲባል ያው ወደፊት ስትበረታ በራሷ ወጥታ እንደምትመሰክር አምናለሁኝ። እና እርግፍ አርጋ ዘፈኑን ትታ አሁን ወደ ጌታ ኢየሱስ መጥታለች። ጌታ ኢየሱስን የግል አዳኙ አድርጋ ተቀብላለች። ይሄ የእግዚአብሔር ድንቅ ስራ ነው። ብዙ ሰዎች ከማይረባና ከማይጠቅም አካሄድ በወንጌል በተሰበከላቸው የእግዚአብሔር ቃል መሰረት ጌታ ኢየሱስን እየተቀበሉ ነው ያሉት። ይሄንን ፕሮግራም እግዚአብሔር እንዲያሳድግ እንዲያሰፋ እኔንም እንዲያበረታ እንድትጸልዩልኝ በጌታ ፍቅር ሁላችሁንም አሳስባለሁ። ይሄ ለምሳሌ ነው የጠቀስኩላችሁ እንጂ በጣም ብዙ ሰዎች እየተጠቀሙ ነው፣ የመንግስቱ ዜጎች እየሆኑ ነው። ምክንያቱም እውነት ፓወርፉል ነው፣ ያሸንፋል። ሐሰት 30 ዓመት ለምን አይቀመጥም? የሐሰት ያው ሐሰት ነው።
ማለት ሊፈጥር የሚችለው ምንም አይነት ተጽኖ የለም አሰት አሰት እና አንድ ቀን መዋረዱ አይቀርም ማለት ነውና ዛሬም ለኦርቶዶክስ ቀጥተኛ መልእክት አለ በእግዚአብሔር ቃል እግዚአብሔር ተናገር ያለኝን እናገራለሁ ምንም ሳልደብቅ ማለት ነው በዚህ መሰረት የመጀመሪያውን የመጽሐፍ ቅዱስ ክፍላችንን እናነብና መልእክቱን በተራ በተራ አቀርባለሁ ማለት ነው በኦርቶዶክስ ዙሪያ እንደምታውቁት በዚህ በአይሁዳውያን የስደት ዘመን የጁዲዝም እምነት ተከታዮች የሆኑ አይሁዳውያን በክርስቶስ የማያምኑ ማለት ነው ከክርስቶስ መወለድ በፊት ከዛም በኋላ ባሉት የስደት ታሪኮቻቸው ወደ ኢትዮጵያ ምድር እንደገቡ ታሪክ ይናገራል እነዚህ አይሁዳውያን ወደ ኢትዮጵያ ምድር ከገቡ በኋላ ክርስትና በተለይም በአክሱማይት ኢምፓየር በሚባለው በ400 ክፍለ ዘመን ላይ ወደ ኢትዮጵያ ምድር ኦፊሻሊ ሲገባና የአክሱም ኢምፓየር የአክሱማይት መንግስት ያንን የክርስትናን እምነት ኦፊሻል ሲያደርግ በወቅቱ በአክሱም ዙሪያ በሰሜኑ ዙሪያ አብዛኞቹ አይሁዳውያን የሰፈሩት በዛ ዙሪያ ነውና ክርስትናው የገባው ንጹህ ክርስትና በርግጥ ያው ከግብጽ ኦርቶዶክስ ነው አብዛኛው ነገር የመጣው ግን በወቅቱ የነበረው ክርስትና ከአይሁድ እምነት ጋራ እንዲቀላቀል ብሉይ ኪዳን እንዲሸት ታቦትስ ይሄ ደም የማፍሰስ ፍርአት ከእንደገና የአይሁድ በጣም ብዙ ፍርአቶች ከኢትዮጵያ ህዝብ ጋራ እንዲቀላቀሉ ከክርስትናው ጋራ እንዲቀላቀሉ ምክንያት እንደፈጠረ ብዙ የታሪክ ምሁራን ይስማማሉ የታወቀ ዑነታ ነው ማለት ነው ተጽኖ ፈጥሯል ይሄ የአይሁድ እምነት በኢትዮጵያ ክርስትና ላይ የማንገላገለው በጣም ኃይለኛ የሆነ ተጽኖ አምጥቷል እኔ ተወሰኑ ቪዲዮዎችን ለማየት ሞክሬያለሁኝ በተለይም በዚህ በ የአይሁድ የቤተ አይሁድ የሚባሉት ፈላሻ የሚባሉት ሰዎች ወይም ደግሞ ማህበረሰብ የነሱ የዜማ ስልት ስትመለከቱ የዜማቸው ስልት ሲያዜሙ ስትሰሙ በሙሉ የኢትዮጵያ ኦርቶዶክስን የቄሶቹን ቅዳሴ ነው የሚመስለው በደንብ ዩቲዩብ ላይ ሰርች አርጋችሁ ፈላሻ ፒፕል ብላችሁ ሰርች ብታደርጉ እንዴት እንደሚያዜሙ ይሄ አጠማጠማቸው ይሄ አሁን ቄሶቹ የአይሁድ ቤተ እምነት የፈላሻ ማህበረሰብ ሽማግሌዎች ቄሶቹ የሚያደርጉት the same thing የኢትዮጵያ ኦርቶዶክስ ቄስ የሚያደርገው አይነት ነው ቅዳሴውም ሆነ ሌላውም ነገር በጣም ተመሳሳይ ነው ዜማውን ጩኸቱን ምኑን ስትሰሙ ማለት ነውና በዚህ መንገድ ትልቅ ተጽኖ ተፈጥሯል ሌላው ኢትዮጵያ ውስጥ ክርስትና ከመግባቱ በፊት የፓጋን እንደዚሁም ደግሞ የጣዖት አምልኮ ስርዓት በዘንዶ የሚያመልኩ ማህበረሰቦች ነበሩ ዘንዶ የተለያዩ ቅርጻ ቅርጾችን ያስቀመጡ እነዛን ቅርጻ ቅርጾች የሚያመልኩ ነበሩ ምንም እንኳን በብሉይ ኪዳን እምነት ቆይታለች ብንልም ሁሉንም የኢትዮጵያ ምድሮች የሚከልል ነገር አይደለም ይሄው ነታ በተለያዩ ቦታዎች ስንሄድ ምናያቸው የተቀረጹ ምስሎች በተፈለፈሉ ዋሻዎች ውስጥ ምናገኛቸው ነገሮች አምልኮ ባዕድ እንደነበረ በመድሪቱ ላይ የሚያሳይ ነው አሁንም ድረሳል ይሄ ጥንቆላው አስማቱ ድግምቱ ምኑ ከዛ ሲወርድ ሲወራረድ የመጣ እውነታ ነው ስለዚህ ምን አለ ማለት ነው ጣዖት አምልኮ ነበረ ማለት ነው በመድሪቱ ላይ አሁንም ስላለ ነው የጁዳይዝምንም የዚህም የጣዖት አምልኮንም አሰራር እየነገርኳችሁ ይሄ አይዶላተሪ ምን ነው የጣዖት አምልኮ አይዶል ያስቀመጡ የሚያመልኩት መስገድ ሰውነትን በስለት እየቆረጡ ማምለክ ለዛ ነገር መስዋዕት መሰዋት እነዚህ ነገሮች ጣዖት አምልኮ ነው የሚባሉት እነዚህ ነገሮች ነበሩ ሰይጣናዊ የሆኑ አሰራሮች ነበሩ በነገስታቱም ዘመን ምናያቸው ሌላው ደግሞ መልቲ የሆነ ማለት እግዚአብሔርን እናምናለን ይያሉ
ከጠንቋይ ጋራ ደግሞ የሚጠነቁሉ አሉ። ስለዚህ እነዚህ ተቀላቅለው ኦርቶዶክስ ከመባለው እምነት ጋራ በመድሪቱ ላይ ጉራማይሌ የሆነ መልክ እንዳመጡ እንስማማለን። ይሄ የሚደበቅ ነገር አይደለም። ማንንም የታሪክ ተመራማሪ ማንንም የታሪክ ሰው አንስቶ ሊገልጠው የሚችለው በመጻሕፍት ላይ የምናገኘው እውነታ ነው። ይሄ እውነት ነው። ምንም ማንንም ሊቀይረው የማይችል አሁን ራሱ የታቦት አመጣጥ ስትመለከቱ ከአይሁድ ጋር የተገናኘ ነው። በቃ ከአይሁድ ጋር የተገናኘ ነው። ሌላው በሮም ደግሞ የነበረውን በዓለም አቀፍ ደረጃ የነበረውን ክርስትና ላይ የተፈጠሩ ተጽዕኖዎችን ስንመለከት በተለይም ይሄ የሮሙ ንጉስ ቆስጠንጢኖስ ከነገሰ በኋላ ምንድነው ያወጀው አዋጅ? አብያተ ክርስቲያናት ማነው አብያተ ጣዖታት በዘመኑ የነገስታቱ ሐውልት እየተቀመጠበት ሌሎችም ጣዖታት እንደነዚህውስ አይነቶቹ የእርሻ አማልክት፣ የፀሐይ አማልክት፣ የጨረቃ አማልክት ቅርጻቸው እየተቀመጠ መስዋዕት የሚሰዋባቸው የሚሰገድባቸው አብያተ ጣዖታት የጣዖት ቤቶች ነበሩ በምድሪቱ ላይ በጣም ብዙ። አሁን በሐዋርያ ሥራ ምዕራፍ 17 ላይ ስታዩ ግሪክ ውስጥ የነበረውን የጣዖት አምልኮ እንቅስቃሴ ያስቃኝናል። እንደገና ደግሞ ወደ ምዕራፍ 14ም ስትሄዱ እንደዚሁ አይነት ጳውሎስንና በርናባስን እናገኛቸዋለን። እዛ ቦታ ላይ በደርቤ ልስጥራን በሚባለው አካባቢ ያም ስፍራ ቤተ ጣዖት የነበረበት እንደነበረ እናያለንና ያንን ልምምድ እስከ 3ኛው መቶ ክፍለ ዘመን ድረስ እንደነበረ ከዛም በኋላ እንደቀጠለ እናያለን። ነገር ግን በንጉሱ በቆስጠንጢኖስ ወይም ደግሞ ኮንስታንቲኖፕል ተብሎ በሚጠራው ንጉስ በነገሰ ጊዜ እነዚህ የጣዖት ቤቶች ሳይፈርሱ እንዳሉ ሆነው ወደ ቤተ ክርስቲያንነት እንዲቀየሩና የክርስቲያኖች የጸሎት ቤት እንዲሆኑ ከነ ታሪኩ እዛው ላይ እንዲጠቀሙበት አወጀ የሚል ታሪክ እናገኛለን። እና ይሄ ነገር ምን አደረገ? ለምሳሌ በመጽሐፍ ቅዱስ ውስጥ የሚነሱ አንዳንድ ሰዎችን ሐውልት እየቀረጹ ማስቀመጥ የማርያምን የነ ጴጥሮስን የነ ጳውሎስን ምናምን ማስቀመጥ ተጀመረ። በተለይም የካቶሊክ ቤተክርስቲያንን ሁኔታ ስትመለከቱ ሐውልት መቅረጽ ደግሞ እዛ ቦታ ነው የተጀመረውና ኢትዮጵያም ውስጥ ለምሳሌ እንደ 4 ኪሎ ስላሴ ስትሄዱ አሉ የተቀመጡ በቅርጽ የተሰሩ ጣዖታት ቁጭ ብለው ታያላችሁ። ፊት ለፊት ላይ መላእክት ክንፋቸውን ዘርግተው የሚያሳይ ምስል ተቀርጾ የተቀመጠ አለ። ሰው የሄደ ሚካኤል የረገጠውን ሰይጣን ግጥም አድርጎ እየሳመ እየጸለየ ይመለሳል ማለት ነው። ሰይጣኑን እየሳመ ለማን እንኳን ያ ነገር አድሬስ እንደሚደረግ ያስግደት አይታወቅ። በዚህ መንገድ ከ300 ክፍለ ዘመን ጀምሮ እየተቀላቀለ ክርስትናው እየተቀየጠ መልኩን እየለወጠ በመንፈስና በእውነት የሚሰገድለት አንዱ አምላክ እግዚአብሔር ሆኖ ሳለ በልጁ በኢየሱስ ክርስቶስ የተተረከ እግዚአብሔር ሆኖ ያለ የተለያዩ ሰዎችን ማምለክ ለነሱ መስገድ ወደ ኢትዮጵያ ምድር መጥቷል ማለት ነው። ኢትዮጵያ ምድር ላይ ከነበረው የጣዖት አምልኮ ጋራ ተቀላቅሎ ዛሬ የምናየውን አሳሳቢ አስጠሊታ በጣም ቀፋፊ የሆነ የአምልኮ ስርዓት ውስጥ እንድንወድቅ አድርጎናል። ስለዚህ እግዚአብሔር ምን ይላል? እግዚአብሔር ኦርቶዶክስን ለምትመሩ አባቶች የተባላችሁ ጳጳስ፣ መነኩሴ፣ ቄስ፣ ዲያቆን ወይ ደግሞ አጠቃላይ ሲኖዶስ ተብሎ የሚጠራውን እግዚአብሔር አፍርሱ ይላል። መልእክቱ ይሄ አፍርሱ ይላል የሰራዊት ጌታ እግዚአብሔር። ቀለጣጥሙ ይላል የሰራዊት ጌታ እግዚአብሔር። አጥፉ ይላል፣ አቃጥሉ ይላል የሰራዊት ጌታ እግዚአብሔር። የምድሪቱ እንቆቅልሽ እንዲፈታ ምድሪቱ ላይ ያለው የባዕድ አምልኮ አሰራር በሙሉ መጠረግ አለበት ይላል እግዚአብሔር ይላል እግዚአብሔር። የምጀምረው ከዘዳግም ምዕራፍ 12 ቁጥር 1 ላይ በእውነት ይሄንን ቃል ስናገር ልቤ በደስታ ይዘላል። ዘዳግም ምዕራፍ 12 ከቁጥር 1 ጀምሮ ያለውን ለኦርቶዶክስ የመጣ የጊዜውን ቃል ነው የምናገረው። ለኦርቶዶክስ የመጣ የጊዜው ቃል እነዚህ አፈቀላጤ የሆኑ
ወንጌል የማያውቁ ክርስቶስ ኢየሱስን በአንደበታቸው የማይጠሩ ቀይጠው የእግዚአብሔርን ቃል ከሌሎች ነገሮች ጋር ቀይጠው የሚነግሯችሁ አስተማሪ ወይም ደግሞ ሰባኪ ተብለው የሚጠሩ ሰዎች እንዳትሰሙ። እነሱ ሊገሏችሁ የወጡ ናቸው። መልእክት አላቸው፣ ሚሽን አላቸው። ሰዎች እውነትን አውቀው ወደ እግዚአብሔር ክብር እንዳይደርሱ እንቅፋት የሆኑ ናቸው። እንቅፋት የሆኑ ናቸው። ሕይወት እንዲበዛላችሁ የመጣው ጌታ ኢየሱስ ነው። ስለዚህ እንዲህ ይላል የእግዚአብሔር ቃል፣ በሙሉ ቀለጣጥማ ኦርቶዶክስ እንድታስወግድ ማለት ነው። ቀለጣጥማ እንድታስወግድ ከዚህ ቃል ነው የምናሳው። እግዚአብሔር ለመውረስ በሰጣችሁ አገር የምትጠብቋትና የምታደርጓት ሥርዓትና ፍርድ የምትጠብቁትና የምታደርጉት ሥርዓትና ፍርድ እነዚህ ናቸው። ሥርዓትና ፍርድ አንደኛ፣ እናንተ የምትወርሷቸው አሕዛብ አማልክቶቻቸውን ያመለኩባቸውን ልክ አማልክቶቻቸውን ያመለኩባቸው ጣዖታት፣ መስገጃዎች፣ ተራራዎች አሉ። በኢትዮጵያ ምድር ኦፊሻሊ ዘንዶ እንደሚመለክ በታሪክ እናውቃለን። ዘንዶ ሲመለክ እንደኖረ አሁን በስዕሎች ላይ የምታዩት እከሌ የሚባለው ሰውዬ ገደሉን ይወጣ የነበረው በዘንዶ ነው ምናምን የሚባለው ይሄ የቆየ የአምልኮ ስርዓት ነው። አሁንም ድረስ ኢትዮጵያ ውስጥ ያሉ ሀብታሞች በብረት ሳጥን አድርገው እንዲቀልቧቸው የሚሰጧቸው ዘንዶዎች አሉ። እየዋጠ የሚቀለብ ብረት ሳጥን ውስጥ የሚቀመጥ ምሱን ያጣ ቀን ግን አንድ ቀን ባለቤቱን የሚውጥ ወይ ልጆቹን የሚበላ ማለት ነው። እግዚአብሔር እንደዚህ ይላል፣ አሕዛብ አማልክቶቻቸውን ያመለኩባቸውን በረጅም ተራሮች በኮረብቶችም ላይ ከለምለምም ዛፍ በታች ያለውን ስፍራ ሁሉ ፈጽማችሁ አጥፉ ይላል እግዚአብሔር። አጥፏቸው ይላል እግዚአብሔር። አጥፏቸው፣ አንደኛ አጥፏቸው። መሠዊያቸውንም አፍርሱ። የክርስቶስ ኢየሱስ መሠዊያ አይደለም፣ በጣዖታት ስም የተቋቋሙ ቤቶች በሙሉ መሠዊያው ለዛ ለሚጠራው ሰው ነው፣ ለክርስቶስ ኢየሱስ አይደለም። እንዳይመስላችሁ ወገኖቼ፣ በተለይ ኦርቶዶክሳውያን የዋሃን የሆናችሁ እናቶች፣ አባቶች፣ ወንድሞች፣ ወጣቶች ስሙ። ይሄ በዛ እንጨት ላይ ተረብርቦ ይሄ መንበር ተሰርቶለት ሳጥን ተሰርቶለት ስሙ ተሰይሞ የሚካኤል፣ የገብርኤል፣ የተክለ ሃይማኖት፣ የአቡየ ገብረ መንፈስ ቅዱስ፣ የመርቆሪዎስ እየተባለ የነ ቂርቆስ እየተባለ የእስጢፋኖስ እየተባለ የያሬድ እየተባለ 44 አሁን ደግሞ ወደ 54 አዳዲስ ጣዖታት። እነዚህ በሙሉ መሠዊያቸውን አፍርሱ ይላል እግዚአብሔር። መሠዊያቸውን አፍርሱ። ለእግዚአብሔር አይደለም እየሰዋችሁ ያላችሁ፣ ለእግዚአብሔር አይደለም ኦርቶዶክስ እየሰዋችሁ ያለችው። የሚሰዋው በዛ ሰው ስም ለሚሰራ መንፈስና አጋንንት ነው። ለዚህ ነው ሰው ከፍ ማይለው ወደ እግዚአብሔር ክብር አይ ወደ ወንጌል እውነት አይመጣ፣ መጽሐፍ ቅዱስ አይመረምርም። ማንም ከእንቆቅልሹ ጋር ከበሽታው ጋር ይኖራል። የጠንቋይ መጫወቻ፣ የደብተራ መጫወቻ፣ የአስማተኞች መጫወቻ። ኢየሱስ የለው የለው። ኢየሱስ ማለት ያንቀዋል። ማርያም ሲል ደስ ይለዋል፣ ተክልዬ ሲል ደስ ይለዋል። ኢየሱስ ለማለት ግን ጉሮሮውን ያንቀዋል። ዋይ የጣዖት አምልኮ ስርዓት ህሊናውን ስለተቆጣጠረ፣ ህዝቡን ስለተቆጣጠረ ነፃ መውጣት ስላልቻለ። ስለዚህ መጀመሪያ ምን አለ? ፈጽማችሁ አጥፏቸው መስገጃዎች። ሁለተኛ ደግሞ መሠዊያቸውን አፍርሷል። አፍርስ፣ መሠዊያ አፍርስ። በዛ መሠዊያ ላይ እግዚአብሔር የለም። እውነቱን እንነጋገር አይደል? በዚያ መሠዊያ ላይ እግዚአብሔር የለም፣ መንፈሱ የለም፣ ቅድስናው የለም፣ ክብሩ የለም። በእውነት እግዚአብሔር ምስክሬ ነው፣ የለም። እግዚአብሔር ቃሉን አንተ ልትለውጠው አትችልማ። ልጁ መስዋዕት ከሆነ በኋላ እንደውም ኢየሱስ መስዋዕት ከሆነ በኋላ የሚሰዋ ምንም አይነት መስዋዕትም የለም። ሲጀመር አንድ መስዋዕት ነው፣ አንድ ጊዜ በማቅረብ ተቀድሰናል ነው የሚለው። የዕብራውያን ጻፊ ምዕራፍ 10 ላይ ስታነቡ ዕብራውያን 10ን አጥኑ በደንብ። አንድ የክርስቶስን መስዋዕት በማቅረብ ስጋ በማቅረብ ተቀድሰናል። ያቀረብነው እኛም አይደለንም፣
እራሱ ነው አቅራቢው ኢየሱስ ሊቀ ካህን። ኦርቶዶክስ ዛሬ የምትሸነሽኑት መስዋዕት የለም፣ ሰዎች የሚያቀርቡት የምስጋና መስዋዕት። ስለዚህ ምን ይላል እግዚአብሔር? አፍርሱ ይላል። አፍርሱ አንተ አድርገውም አታድርገውም፣ ኦርቶዶክስ ታድርገውም አታድርገውም፣ እግዚአብሔር የሚናገረውን የመናገር ግዴታ አለብን። እውነታው ይሄ ነው። የሚሰማም ለፍርዱ ይሰማ። ስለዚህ ቤትሽ ላይ የሰቀልሻቸውን የጣዖታት ምስሎች፣ የፈረንጅ ስዕሎች፣ እጣን የምታጥኝላቸውን፣ መስዋዕት የምትሰዊላቸውን፣ ድግስ የሚደገስላቸውን፣ ዳቦ የሚደፋላቸውን፣ ጠላ የሚጠመቅላቸውን፣ ጠጅ የሚጣልላቸውን በወር ውስጥ ካልታሰቡ ዓይን ያጠፋሉ፣ በድህነት ይመታሉ የሚባሉትን አማልክት ከቤትሽ ጠራርገሽ እንድታወጪ ነው እግዚአብሔር የሚናገረው። ለቸርቿ ብቻ ሳይሆን ወይም ደግሞ ለቤተ እምነቱ ብቻ ሳይሆን ለእያንዳንዳችሁ ይሄን መልእክት ለምትሰሙ ቤታችሁ ይሄንን የጣዖታት ስዕል የሰቀላችሁ ተመልከቱ። አሁን እዚህ ስክሪን ላይ አሳያችኋለሁ። ተመልከቱ። አሁን እዚህ ስክሪን ላይ የምታዩትን ነገር አስተውል። በነጭ ፈረስ ላይ ያለ ወይ ደግሞ የሚካኤልም እንደው ለምሳሌ ነው እዚህ ጋር ያመጣው። ወይ የመልአኩ ሊሆን ይችላል፣ ወይ የጊዮርጊስ ሊሆን ይችላል፣ ወይ ደግሞ ሌላ ሰው ተጠርተው ስዕል ተስሎ። አሁን ይሄ ልጅ የሚስመው ዘንዶውን ነው ወይስ ጊዮርጊስን ነው? ምን ትሉታላችሁ? አሁን ይሄን አምልኮ ምን ትሉታላችሁ? በጨርቅ ላይ የተሳለ ስዕል ፊት ተደፍቶ መስገድ። እሺ ይህንን ደግሞ ተመልከቱት። በቀኝ በኩል ደግሞ የምታዩትን ይሁን ሐውልት ቆሞ ጠቅላላ ሰው ይንበረከካል፣ ይሰግዳል። ይሄ በካቶሊኩም በኦርቶዶክሱም የምናየው ነገር ነው። በተለይም እዚህ ወደ አረብ ሀገር የሚሄዱ እንደ ቤሩት አይነት የካቶሊክ እምነት በጣም ስር የሰደደበት አካባቢ ነው። ሐውልት አለ በየቤታቸው። የተወሰኑ እህቶች ደውለው ነግረውኛል፣ በቪዲዮም ቀርጸው የላኩት አለ። ሐውልቱን ያስቀምጣሉ፣ ሻማ ያበራሉ፣ ጨሌ ይንጠለጠላል እና ክርስቲያን ከሆንሽ እዚህ ስዕል ፊት እዚህ ሐውልት ፊት ቆመሽ ጸልይ ትባላለች ልጅቷ። ሐውልት ፊት ቆሞ የሚጸልዩ ማለት ድንጋይ የማይሰማ ድንጋይ ጀሶ ፊት ምን እንዴት ነው ሊሰማህ የሚችለው? ያ ቅርጽ ይሄ ቅርጽ አሁን እዚህ ጋር ተሰብስቦ የሚሰግዱትን ሰው ተመልከቱ። እንዴት ነው ያ ነገር አፍ እያለው የማይናገር ወይ በሴት ቅርጽ ወይ በወንድ ቅርጽ የሚሰራ ነገር እንዴት ሰው ይሰግድለታል? ግዑዝ የሆነ ነገር በመንፈሳዊ ዓለም ላይ ላለ እውነት ምስክር ሆኖ ሊቆም አይችልም። የእግዚአብሔር መንፈስ የምስክርነት መንፈስ ነው። መንፈሱ ነው የሚመሰክርልን። እኛ በመንፈሳችን ውስጥ መወለዳችንን፣ የእግዚአብሔርን ማንነት የሚያስተምረን፣ የልጁ የኢየሱስ ክርስቶስን ማንነት የሚገልጠው ኢየሱስን የሚያከብር መንፈስ ቅዱስ ነው። ለነዚህ አይነት አማልክትና ጣዖታት እድሜ ዘመናችሁን ስትንበረከኩ ጉልበታችሁ የጠቆረ ወገኖች፣ እግዚአብሔር እንዲህ ይላል፣ አፍርሱ፣ መሰዊያቸውን አፍርሱ ይላል። አፍርሱ መሰዊያቸውን። ይሄ አሁን መፍረስ ያለበትን ተመልከቱ። ቀለጣጥሞ ማስወገድ ነው እንዲህ አይነት ነገር። አሁን ይሄ እኮ ለምድሪቱ እርኩሰት እኮ እንዴት ተንበርክከው አንገታቸውን መሬት እንትን ብለው እንደሚሰግዱ ተመልከቱ። ይሳለሙታል። ስለዚህ ሁለተኛው አፍርሱ፣ ሐውልቶቻቸውንም ሰባብሩ ይላል። ሐውልቶቻቸውን ሰባ አሁን ይሄ ሐውልት ነው የምታዩት ስክሪኑ ላይ ሰባብሩ ይላል እግዚአብሔር። ለምን? አይወክለኝም ነው የሚለው እግዚአብሔር። አምላክ እኔ ነኝ፣ ገዢ እኔ ነኝ፣ እነዚህ እኔን አይወክሉኝም እና ቀለጣጥሙ ሰባብሩ ነው። ምኖቻቸውን? ሐውልቶቻቸውን ሰባብሩ። የማርያም ሐውልት የሚባል የለም። የሚካኤል ሐውልት የሚባል የለም። የሚካኤል ስዕል የሚባል የለም። በሙሉ ሰባብረ ቀለጣጥመ ከምድሪቱ ላይ ካላስወገድክ ይኸው
አትድንም የእግዚአብሔርን መንግስት አትወርስም ተቀላቅሎ እግዚአብሔር አይመለክም እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩት የሚያመካኙትን አጡ እንደዚህ ባሉት ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ተብሎ ተጽፏል ሮሜ ምዕራፍ 1 ላይ አንብቡ እንደዚህ ባሉት ላይ የእግዚአብሔር ቁጣ ከሰማይ ይገለጣል አሁን ብቻ አይደለም አሁን ብቻ አይደለም በፍርድ ቀን የእግዚአብሔር ቁጣ ይነድባል ከቤት ጠራርገህ አውጣ ከቤትሽ ጠራርገሽ አውጪ ሐውልቶቻቸውን ምን በሉ ሰባብሩ ዘዳግም 12:3 ነው ያነበብኩ ያለው የማምለኪያ ሶስተኛ ዙር አራተኛው ደግሞ የማምለኪያ አጸዶቻቸውንም በእሳት አቃጥሉ አቃጥሉ ይሄ መጋረጃ ተሰርቶላቸው ቆርቆሮ ቤት ታንጾላቸው መጀመሪያ ስግደቱ የሚጀመረው በር ላይ ሲደርስ አጸድ ተሰርቶለት በቃ አበባ ምናምን ተተክሎላቸው እዚህ ጋር መጀመሪያ ሰግደ ግባ ይባላል ይሄ እኮ የጣዖት ቤት ስነ ስርዓት እኮ ዝም ብለ ስትደፋ ነው የምትደርሰው በቃ እስከ ውስጥ ድረስ ስትደፋ በቃ አጸዶቻቸውን በዛ ይሄ አማቃጠል ይሄንን እስላም እየመጣ ከመያቃጥል መጀመሪያ አንተ ይሄንን አቃጥለ ከጨረስከ ማንንም አይነካ ማንንም አቃጥል የእግዚአብሔርን ቃል ስሙ ስሙ የእግዚአብሔርን ቃል መዳን የምትፈልጉ ከሆነ ማምለጥ የምትፈልጉ ከሆነ የሚመጣው ነው የሚያስፈራው የሚመጣው ነው ከባዱ ወገኖቼ ስለዚህ አጸዶቻቸውን በእሳት አቃጥሏል አምስተኛ የአማልክቶቻቸውንም የተቀረጹ ምስሎች አንከታክቱ ይላል አንከት ከትክተ ከትክተ መጣሉ እ የአማልክቶቻቸውንም የተቀረጹ ምስሎች ይሄ በጨርቅ ላይ የተሳሉ ምስሎች በወርቅ ቀለም በሲልቨር እየተደረጉ የተምነሸነሹ የሚመጡ የጣዖታት አቤት ሰይጣን ምድሪቱ ላይ እንዴት አድርጎ እንደተጫወተባት አቤት ይሄ ምስኪን ህዝብ ላይ እንዴት አድርጎ እንደተጫወቱበት የጣሊያን ወረራ ጊዜ ራሱ የገቡ ጣዖታት ብዛት ደም ብሎ አይደለም ይሄ በሙሉ እኮ የሚመለኩት እኮ ጣሊያናውያን ናቸው ጣሊያናውያን ጣሊያን በጎን የሚገዛው ጣሊያን መንገር ሰርቶ ብቻ አልወጣም ጣል ጣል አርጓል ታቦት በየስፍራ እ አልተገዛንም የሚለው ሰው በሙሉ ቂርቆስ እኮ እንትን እኮ ነው ሮማዊ ነው ጣሊያናዊ ህፃኑ ቂርቆስ እየተባለ እ ከረሜላ ስለት የሚገባለት ማለት ነው ከረሜላ ስለት በካንዲ የሚመለክ በካንዲ እና አርሴማ ከየት የመጡ ናቸው? ከየት የመጡ ናቸው? ተሰዓቱ ቅዱሳን ምናምን እየተባሉ ቢጠሩት ከየት የመጡ ናቸው? መጫወቻ እኮ ነው የሆነው ምድሩ መጫወቻ። እግዚአብሔር ያማልክቶቻቸውንም የተቀረጹ ምስሎች አንከታክቱ ይላል። አንከታክቱ መከትከት ታቃለ መከትከት ማንኮታኮት በቃ ከዚያ ስፍራ የስድስተኛው ነው ከዚያም ስፍራ ስማቸውን አጥፉ ይላል አጥፉ ይሄ ያምልኮ ስም በሙሉ ወሬ ተሰየመለት ቀን የተሰየመለት ያምልኮ ሲያም ልደታ ፍልሰታ በአታ ማአቷ ይያሉ የሚደግሱት ድግስ ይሄንን ያምልኮ ጸያፍ የሆነ ሲያሜ ከምድሪቱ ላይ አጥፉ ይላል እግዚአብሔር አጥፋ አይከብርም እግዚአብሔር በዚህ አይከብርም አይከብር ነ እግዚአብሔር በዚህ አይከብር እንደዚህ የማርያም ስዕል ፊት እንደዚህ የሰዎች ስዕል ፊት የምትንበረከኩ ሰዎች ወገኖቼ ጉልበታችሁ ለእግዚአብሔር አስገዙ ይሄ ሁሉ ካለ በኋላ ቁጥር 4 ላይ እንዲህ ይላል ዘዳግም 12 ቁጥር 4 ላይ ለአምላካችሁ ለእግዚአብሔር እንዲህ ያለ ሥራ አትስሩ እንደኛ እኮ ለእግዚአብሔር ብለን እኮ ነው ለእግዚአብሔር እኮ ነው የሚከብረው ነው ይላል እግዚአብሔር እንዲህ አይነት ሥራ ለኔ አትስሩ ይላል እግዚአብሔር አልፈልግም ይላል እግዚአብሔር እሱ በሚፈልገው መንገድ እንጂ እግዚአብሔር የሚመለከው
እናንተ በፈለጋችሁት መንገድ አይደለም እግዚአብሔር አምላክ ስለሆነ ሉዓላዊ ስለሆነ የሚመለክበት መንገድ እሱ ራሱ ለሰው ልጆች ሰጥቷል በተለይም በዮሐንስ ወንጌል ምዕራፍ 4 ላይ በቁጥር 24 ላይ ስታነቡ ኢየሱስ ክርስቶስ ያስተማረው ትምህርት ሕያው ምስክር ነው እግዚአብሔር መንፈስ ነው የሚሰግዱለትን በእውነትና በመንፈስ ይስገዱለት ነው የሚለው የማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ብትሰግድልኝ ይሄንን ወርቅና ብር ሰጣሃለሁ ሲለው ለአምላክ ለእግዚአብሔር ብቻ ስገድ እሱን ብቻ አምልክ ተብሎ ተጽፏል እሱን ብቻ አምልክ ስግደት ለማን ነው ለእግዚአብሔር ነው ስለዚህ ምን አለ እግዚአብሔር በጣም የሚያስገርም ቃል ነው ለአምላካችሁ ለእግዚአብሔር እንዲህ ያለ ሥራ አትስሩ ይሄ ለእግዚአብሔር አይደለም ወገኖቼ አለ የተደበቀ መንፈስ ነገር ግን አምላካችሁ እግዚአብሔር ከነገዶቻችሁ ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ትመጣላችሁ ማደሪያውንም ትሻላችሁ አይሁድ እንኳን በብሉይ ኪዳን በማምለኪያው ስፍራ ወይም ደግሞ ተሰብስቦ የሚያመልኩበት ስፍራ ማንም እግዚአብሔርን ቢፈልግ ወደ ድንኳኑ ይውጣ ተብሎ ነው የተነገረው ዘጸአት 33 ላይ ማንበብ ትችላላችሁ እግዚአብሔርን የሚፈልግ ሁሉ ወደ ማደሪያው ድንኳን ይወጣ ነበር እግዚአብሔር በብሉይ ኪዳን እንኳን ሴንተር አድርጎ የሚመለክበት የራሱ አንድ ቋሚ ስፍራ ነበር አሁን በአዲስ ኪዳን ደግሞ ምንም መሰዊያ የምትተክለው የለም የለም እኮ እንዴ ምትስለው ስዕል ምትቀርጸው ቅርጽ የለም ለምን አዲስ ኪዳን አሁን በአዲስ ኪዳን በህሊናህ ነው የሚሳለው ማን ኢየሱስ እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር ያንን እንዳታስተውሉና ለእውነት እንዳትታዘዙ ማን ነው አዚም ያደረገባችሁ ይል ማን አልፎ ተርፎ በህይወት ያሉ ባለጨሌ አጥማቂዎችን መዝሙር እያወጡ ተሰብስበው ከቦ ወደ ማምለክ ታድጎ ይል እንዴ አሁን ታደገኮ አቤት እድገት ሙልጭ አርገው እኛን ይሰድባሉ ወንጌል ምን ሰብካቸው ሙልጭ አርገው ከላይ እስከታች ጸያፍ ስድብ ይሳደባሉ ጣዖት ያመልካሉ በህይወት ያለ ሰው አስቀምጠው ነፍሴን አደራ በሰማይ አባ ዮሐንስ ጻሃይ ያሉ ይጮሃሉ ለዚህ ህዝብ ወንጌል መድረስ የለበት ይሄ እኮ ህዝብ ገና ተውት ይሄ ስለ ጣዖት አምልኮ ምናምን ይሄ ምንናገረው እንደውም ሊከብደው ይችላል ገና እኮ ነው ወገኖቼ ገና ለዚህ ደግሞ ይጠየቁበታል እነዚህ ቤተክርስቲያኗን እንመራለን የሚሉ ሰዎች በነፍስም በስጋም ይጠየቁበታል ስሙ ይሄ ጳጳስ ድስቴ ጫንክ በሙሉ ድስቴ ጫንክ ጳጳስ ከሰው የተለየ ማንነት የለህም እያንዳንድ ወንበር ላይ ተቀመጥክ በሙሉ ባለ ድስት ምንም ከሰው የተለየ ማንነት የለህም ምንም የተለየም ጽድቅ የለህም የእናንተ ይብሳል የእናንተ ኃጢአት የተደበቀው ከመጋረጃ በስተጀርባ የሚሰራው በደል ይበዛል ከዚህ ህዝብ በላይ የሚፈረድባችሁ እናንተ ናችሁ እግዚአብሔር ይናገራል ቀለጣጥማችሁ አስወግዱ እንደዚህ እኔ አልመለክም ይያለ ነው እግዚአብሔር ቀጥተኛና ግልጽ መልእክት ነው የምናገረው ግልጽ መልእክት ሌላው ስላሴ ብለው በጣም እኔ እንደውም በነፍሴ በእውነት በጣም ውስጥ የሚቆጣው ይሄ የምትመለከቱት ስክሪን ላይ ሶስት ሽማግሌ አስቀምጦ ስላሴ የሚሉት ነገር እስቲ ስለዚህ እንነጋገር ትንሽ እንነጋገር እስቲ እነዚህ ሶስት ሰዎች የተለያዩ ሰዓሊዎች ይስሏቸዋል በየትኛውም በሌላው ዓለም አታዩ ኦርቶዶክስ ኢትዮጵያ ነው የምታዩት ድፍረት ስለሆነ ህዝቡን የሚያስተምሩት ሌሎች ቦታዎች ላይ አታዩም እንደዚህ አይነት ነገር ይኸውላችሁ ኦርቶዶክስ የሚባሉት ውስጥ እንኳን ማለት ነው ኦርቶዶክስ የሚባሉ ሌሎች ቸርቾች ውስጥ እንደዚህ አይነት ያፈጠጠና ያገጠጠ የጣዖት አምልኮ አይከናወንም ምን የሚያሳፍር ነገር ነው ወገኖቼ እንዴት ሆኖ ነው ሰው እዚህ አይነት የውድቀት ደረጃ ላይ የደረሰው ማለት እግዚአብሔርን አምላክን
ፕሊስ ስሙኝ፣ በእግዚአብሔር ስም ይዛችኋለሁ፣ ስሙኝ። እንዴት አይነት ከባድ ነገር እንደሆነ የሚከናወነው ተመልከቱ። እግዚአብሔርን በሸራ ላይ መሳል ዱ ዩ ቲንክ ይሄ በጣም ቀላልና ሲምፕል ይመስላችኋል? በጣም ቀላል ነው። ይሄ መልካም መስሎ ነው የሚታያችሁ? የኃጢአቶች ሁሉ ኃጢአት ባይጠሩት ይሻላል ስሙን፣ የእግዚአብሔርን ስም ባይጠሩት ይሻላል እንዲያርገው ከሚስሙ። ይሄንን ነው የሚመስለው እግዚአብሔር። እስቲ ተመልከቱ እስቲ፣ እግዚአብሔር እንዲህ ነው። እንደዚህ ሶስት ሰዎች ለመሆኑ ትሪኒቲን መሳል ይቻላሉ? ስላሴነትን መሳል ይቻላሉ? እኔ አሁን በስላሴ አንድነት ሶስትነት የማምን ሰው ነው። ሌሎቹም አብያተ ክርስቲያናት ያምናሉ። በስላሴ የማያምኑ አሉ፣ የሚያምኑ ደግሞ አሉ። እኔ በእግዚአብሔር አንድነትና ሶስትነት አምናለሁ። እኔ ግን እንደዚህ አይነት ስዕል አልስልም፣ እንደዚህ አይነት ስዕል አልቀበልም። ሌሎቹም አይቀበሉም። ለምን? እግዚአብሔር አንድም ነው ሶስትም ነው የሚለው ትምህርት ሀውካም በስዕል እንዴት ይገለጣል? እንዴት በስሪዲ ሲጀመር እግዚአብሔርን ያየው አለ? ቆይ እስቲ ንገሩን። እንደዚህ ተቀምጦ እግዚአብሔርን ያየው አለ? መጽሐፍ ቅዱስ የሚለው እግዚአብሔርን ያየ ማንም እንደሌለን። እስቲ ከመጽሐፍ ቅዱስ እንመልከት። ስላሴ ነው እያልሽ የምትደፊ በሙሉ ከዛሬ ጀምሮ ታቆሚዋለሽ፣ ይሄን ታቆሚዋለሽ። ህሊናሽ ውስጥ መንገስ ያለበት የማይታየው የማይሳለው እግዚአብሔር ነው እንጂ የሚሳል አምላክ የለንም እኛ። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። መቼም ቢሆን በብሉይ ኪዳን ቢሆን በአዲስ ኪዳን ቢሆን ሕግ ባልተሰጠበት በሕገ ልቦና ዘመን ቢሆን የሙሴ ሕግ ከተሰጠም በኋላ ክርስቶስም ከመጣ በኋላ መቼም ቢሆን ዓለም ሳይፈጠር መላእክት ሳይፈጠሩ ፀሐይ ጨረቃ ሳይፈጠሩ መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለ። አለቅ ሰው ያላየውን ሲስል ያንን ስዕል ደግሞ እግዚአብሔር ነው ብለው የሚቀበሉ ሰዎች በጣም አሳፋሪ ነው። ይሄ በጣም ነው የሚያሳፍረው። እነዚህ ሶስት ሰዎች እግዚአብሔርን አይወክሉም። የእግዚአብሔር ማንነት እንደዚህ ባለ መንገድ ስለማይገለጽ ነውር ነው፣ ነውር ነው በጣም። የእግዚአብሔርን ራሱ አካል አሁን ክርስቶስ በአካል ተገልጧል። አሁን ስዕልን ለምሳሌ ሰው እያዩ የሚስሉ ሰዎች አሉ፣ የምታዩትን ሰውዬ በስዕል። እግዚአብሔር ያልታየውን ባህሪውንና ማንነቱን ሰው እንዴት አድርጎ ይስለዋል? ምን አይነት ድፍረት ቢሆን ነው? ሊያውም እነዚህ ሰዎች የሚሰቀሉት የት መሰላችሁ? ስትገቡ፣ የኦርቶዶክስ ቤቱ ስትገቡ፣ ፊት ለፊት ላይ ከፍ ባለ ስፍራ ላይ በትልቁ የሚሰቀሉት እነዚህ ናቸው። በትልቁ እግዚአብሔርን ያየው ማንም የለም። ከየት አመጡት? ማን አስተማራቸው? ጥበብ በለው ዜማ በለው ድርሰት በለው እያንዳንዱ ነገር እግዚአብሔር የማይከብርበትና እንደ ቃሉ ካልሆነ ጣዖት ይባላል። ጣዖት ባለፈውም አስተምር ያለሁት በራሷ በኦርቶዶክስ በነ ኪዳነ ወልድ ክፍሌ ዲክሽነሪ መሰረት ጣዖት የሚያመልኩ የሳቱ ሰዎች ማለት የተሳሳቱ አጣዊ አሳች ማለት እንደሆነ በደንብ አሳይቻችኋለሁ። ስለዚህ ቀለጣጥመ የምታስወግደው ይሄንን ነው። እግዚአብሔርን ያየ ማንም የለም፣ በቅቡ ያለ አንድ ልጁ ተረከው። ስለዚህ እግዚአብሔር
አንድም ሶስትም ነው የሚለውን ኮንሰፕት ቢሆን በወረቀት ላይ ሊገለጥ አይችልም። እንኳን በወረቀትና በሸራ ላይ በቃል ለመተርጎም እንኳን ጭንቅ ነው። ይሄ ልዩ የሆነ ምስጢር ነው። ይሄ በጣም በጣም ከባድ የሆነ ነገር ነው። እነዚህ ሰዎች ስላሴን አይወክሉ፣ እግዚአብሔርን አይወክሉ። አንድም ሶስትም የሆነን ነገር በስዕል ልትገልጠው አትችልም። ከልት ነው ይሄ ከልት፣ ትውልድ የበላ መርዝ መርዝ ነው። በቃ ነፍስ እውቀት የሌላት ትሆን ዘንድ አልወድም ይላል እግዚአብሔር። ለዚህ ነው ሰው የእግዚአብሔርን ቃል መማርና ማወቅ ያለበት ከእንደዚህ አይነት የማይጠቅምና የማይረባ የተተበተበ የጥንቆላ አካሄድ። የእግዚአብሔርን የአምልኮ ባህሪ በተለያዩ ጨርቆች ላይ በመሳል ሊገለጥ የማይችለውን ነገር ይሄ ነው እግዚአብሔር፣ ይሄ ነው ስላሴ ብሎ ለዛ ነገር መስገድ፣ ለዛ ነገር መንበርከክ እግዚአብሔር የሚጸየፈው ነገር። በባህሪው እግዚአብሔር መንፈስ ነው፣ መንፈስ ነው። መንፈስ ደግሞ አይሳልም፣ አይሳልም። ዩ ካን ኖት ድሮ ይሄ ስፒሪቹዋል የሆነ ነገር ልትስበው አትችልም፣ አትችልም። ይሄ ከየት መጣ? ከፓጋኒዝም። በጥንቱ ዘመን አይዶል ከሚያመልኩ ይሄ ጣዖታት ቀርጸው እያስቀመጡ በፊታቸው የሆነ ነገር ካላዩ ደስ የማይላቸው መንፈሳቸው ወደ እግዚአብሔር ክብርና ዙፋን ሊሄድ የማይችል በቅርብ ሊታይ ሊዳሰስ ሊጨበጥ የሚችል ነገር ይሰራልን እንደሚሉ እንደ አይሁድ አይነት ስፒሪት ያላቸው ሰዎች ናቸው በኦርቶዶክስ ውስጥ ይህንን ነገር ያመጡ። ይሄ ደግሞ እግዚአብሔርን አይወክልም፣ አይወክልም፣ አይወክልም። በዚህ ምዕራፍ በዘዳግም 12ን በደንብ አንብቡት፣ ሰዓት ለመጠቀም ያክል ወደ ቁጥር 31 እሄዳለሁ፣ ወደ መጨረሻው ቁጥር እሄዳለሁ። እግዚአብሔር የሚጠላውን እርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና ወንዶችና ሴቶች ልጆቻችሁን ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክ ለእግዚአብሔር እንዲሁ አታድርግ። እግዚአብሔር የሚጠላውን ለአምላኬ ብለህ አታድርግ። አይ አልፈልግም ካለ እሱ መጽሐፍ ናቸው የመጽሐፍት የእግዚአብሔርን ባህሪያት እና የሚወደውንና የሚጠላውን ነገር በግልጽ ይናገራል። እግዚአብሔር እጠላዋለሁ ያለውን ነገር አይ ለእግዚአብሔር ብዬ ነው ተብሎ አይደረግም። ገላቸውን የሚጠብሱ አሉ፣ በእሳት ፈንዲሻ እየበተኑ በግ እያረዱ ደም እየረጩ ምግብ እያፈሰሱ መጠጥ እየደፉ አረቄ እየተደፋላቸው የሚመለኩ ጣዖታት፣ ይሄ ለእግዚአብሔር ነው? ቤትህን ካላስተካከልክ ከስሩ ይገለብጥልሃል ሰይጣን። አይደለም መግቢያ በር አግኝቶ እየጸለይክም ትግል ነው። እየጸለይ በኢየሱስ ክርስቶስ ስም የተወጋ ይሁን። እዛ ምን ይላቸዋል? እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ፣ ምንም በእርሱ ላይ አትጨምር፣ ከእርሱ ምንም አታጉድል። አሁን ይሄ ሙሴ ለአዲሱ ጀነሬሽን ያስተማረው ትምህርት ነው፣ የእግዚአብሔር ንጹህ ቃል። እኔ ከነገርኩ አትጨምር፣ አትቀንስ። ያልጨመረችው አለ እንዴ? ኦርቶዶክስ ያልቀነሰችው አለ እንዴ? ዛሬ መጽሐፍ ቅዱስን እንደሚከተል ሰው የማያውቁትን የሚቀባጥሩ የማያምኑበትን የሚናገሩ አንዳንዶች አሉ ለማስመሰል። ካመንክበት ቀላቅለህ የምታመልከውን የአምልኮ ስርዓት በሙሉ ቀለጣጥማ አስወግድ ይላል መጀመሪያ እግዚአብሔር። ጌታ ሆይ፣ ጌታ ሆይ፣ እግዚኦ፣ እግዚኦ ስትል ብትኖር እግዚአብሔር በልጁ ክብር ሲገለጥ በዛን ጊዜ በፊቱ ልትቆም አትችል። ለመሆኑ ምንድን ነው የሚላቸው እግዚአብሔር? ኦሪት ዘዳግም በእውነት እንደዚህ የእግዚአብሔርን ስዕል ነው ፎቶ ነው ብሎ ስላሴ እንደዚህ ነው የሚቀመጠው፣ ግራና ቀኝ የሌለውን እግዚአብሔርን ግራና ቀኝ አለው ብሎ ማጎንበስና መነሳት የለበትም የምንለውን አምላክ
እንደዚህ አድርጎ በድፍረት ስላሴ ነው ብሎ መሳል ከእግዚአብሔር ቃል ጋር እንዴት እንደሚጋጭ ላሳያችሁ። ኦሪት ዘዳግም ምዕራፍ 4 ላይ ሙሴ እግዚአብሔርን አናግሯል። ነገር ግን ሲያናግር ሙሴ መልካላየ ህዝቡም ተራራው ሲጤስ ነጎድጓድና መብረቅ ሲሆን የተመለከቱት ነገር አለ ጭጋግ አለ እንጂ መልካላዩ እግዚአብሔርም መልካላየም ብሎታ። ሙሴም ለአዲሱ ጄነሬሽን የሚያስተምረው ይሄንን ለእስራኤል ያስተማረው ትምህርት ይሄንን ምንም በእግዚአብሔር ስም አንድም ቅርጻ ቅርጽ እንዳይሰሩ ያስጠነቅቃቸው አንድ ነገር ስዕል የሚባል እንዳትስሉ ይላቸዋል። እስቲ ላንብብላችሁ ኦሪት ዘዳግም ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። እግዚአብሔር ህዝቡን ወደ እኔ ሰብስብ በመድረም በህይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ እግዚአብሔርን መፍራት ይማሩ ዘንድ ወደ እኔ ሰብስባለ ልጆቻቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ በተናገረን ጊዜ በአምላክ በእግዚአብሔር ፊት በኮሬብ በቆምክበት ቀን አይኖች ያዩትን ነገር እንዳትረሳ ይላል። እንዳትረሳ በህይወትም ዘመን ሁሉ ከልብ እንዳይወድቅ ተጠንቀቅ፣ ነፍስህንም በትጋት ጠብቅ፣ ለልጆችህም ለልጅ ልጆችህም አስታውቀው። እናንተም ቀርባችሁ ከተራራው በታች ቆማችሁ ነበር አላችሁ ቆማችሁ ነበር እስከ ሰማይ መካከል ድረስ እሳት በተራራው ላይ ይነድ ነበር። ጨለማና ደመና ድግድግ ጨለማም ነበር። እግዚአብሔርም በእሳት ውስጥ ሆኖ ተናገራችሁ፣ የቃልን ድምጽ ሰማችሁ፣ መልክ ግን አላያችሁ፣ ድምጽን ብቻ ሰማችሁ። ታደርጉትም ዘንድ ያዘዛችሁን ቃል ኪዳን 10ን ቃላት ነገራችሁ፣ በሁለቱም በድንጋይ ጽላቶች ላይ ጻፋቸው። ድምጹን ሰማችሁ፣ ጨለማ ነበር፣ ጭጋግ ነበር፣ እሳት ነበር፣ ሌላ ነገር ግን አላያችሁ፣ መልክ አላያችሁም። ይሄንን በደንብ አርጋችሁ ስሙ፣ አላያችሁ። ቀጥሎ ደግሞ ምን ይላችኋል? እግዚአብሔር ቁጥር 15 ላይ ዘዳግም 4 ቁጥር 15 እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና። አሁን ደግሞ ደመመሪያን መጣለ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለው የእንስሳን ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳን ሁሉ ምሳሌ እንዳታደርጉ። መልክ አላያችሁም፣ ድምጽ ብቻ ነው የሰማችሁት። ስለዚህ ኢማጂኔሽን በመጠቀም በህሊና ድርሰት ይሄንን ሊመስል ይችላል። አሁን እዚህ ጋር ሽማግሌ አንድ አይነት ሶስት ሽማግሌ ይሳለ ሶስት አይነት አሁን ይሄን ሊመስል ይችላል ብሎ ሰውየው ኢማጂን የሚያደርገውን ነገር ነው በቀለምና በሸራ ላይ የሳለው። ይሄ ነው ትልቁ በደል። እግዚአብሔር ድምጽ ነው እንጂ የሰማችሁት መልኬን አላያችሁምና እንደዚህ ይሆናል በማለት በመገመት ከሰማይ መላእክት ከምድር ፍጥረታት ከምድር በታች በውሃ ውስጥ ከሚኖሩት ነገሮች ለእናንተ የተቀረጸ ምስል እንዳታደርጉ እኔን የሚመስለኝ ማንም የለምና ይላል የሰራዊት ጌታ እግዚአብሔር። ስለዚህ አስቀምጦ ጳጳሱና ቄሱ የሚያጥንለት ጨርቅና ወረቀት የተቀረጸ ምስል በጣውላ ላይ የተቀረጸ ታቦት ብለው የሚሸከሙት በሙሉ እግዚአብሔር የሌለበት የማይከብርበት እንደውም እግዚአብሔር አጥብቆ የሚጸየፈው የሚጠላው የረከሰ ተግባር እንደሆነ በዚህ እናረጋግጣለን። የረከሰ ተግባር አላያችሁማ። እግዚአብሔርን ያየው አንድስ እንኳን የለም እንዳል ለምን? እግዚአብሔርን አይቶ በህይወት የሚኖር ማንም ስለሌለ ማንም እግዚአብሔርን አይቶ በህይወት ሊጸናና ሊቆም የሚችል የለም። ስለዚህ ያላየውን የኢትዮጵያ ህዝብ ለዚህ እኮ ነው ያላየውን የሚናገር ያልሰማውን ሰማው የሚል ውሸታም ሆኖ የቀረው። በቃ ኦርቶዶክስ ናታ የቀረጸችው ኦርቶዶክስ
ሰው የተቀረጸበትን ነው የሚመስለው። በቃ እስኪ ዘጸአት ምዕራፍ 33 ቁጥር 17 ላንብብላችሁ። ዘጸአት 33 ቁጥር 17 እግዚአብሔር ሙሴን በፊቴ ሞገስ ስላገኘ በስም ስላወቅኩ ይህንን ያልከውን ነገር አደርጋለሁ አለ። እርሱም እባክህ ክብርህን አሳየኛል። እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ የእግዚአብሔርንም ስም በፊት አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞ ሰው አይቶኝ አይድንምና፣ ቁጥር 20 ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። ሰው አይቶኝ አይድንምና። ስለዚህ ሰው አይቶት የማይድን ከሆነ እግዚአብሔርን ደግሞ ያየው ከሌለ እነዚህ ሰዎች ከየት አመጡት ብላችሁ ጠይቁ። እባካችሁ ወገኖቻችን የምንነጋገረው በእግዚአብሔር ቃል መሰረትነት ላይ ሚዛኑ የእግዚአብሔር ቃል ነው። እውነተኛው የእግዚአብሔር ቃል ነው። ከየት አምጥተው ሳሉ? የነማስ ፎቶ እንደሆነ ታውቃላችሁ? ይሄን እነሱ የሚከተሏቸው ድብቅ አማልክት ቢሆኑስ? ዘጠኝ መለኮት የሚያምኑ አሉ። አሁን እነሱ መካከል ጳጳሳቱ መካከል ዘጠኝ መለኮት ስላሴዎች ሲባል ሶስት ጊዜ ሶስት ማለት ነው። ስላሴዎች የሚሉ አሉ። ዘጠኝ መለኮት እዛው ኦርቶዶክስ ውስጥ ቅባት፣ ጸጋ፣ ካራ ምናምን እየተባለ የሚጠራ ወደ አራት ነው አምስት ግሩፕ አሉ። እዛው ኦርቶዶክስ ውስጥ ወደ ጎጃም ስትሄዱ፣ ወደ ጎንደር ስትሄዱ የተለያየ አይነት እምነት አለ። ዘጠኝ መለኮት ብለው አንዱን እግዚአብሔርን ዘጠኝ አድርገው የሚናገሩና የሚያምኑ አሉ። ወደፊት ስለምንማረው ማለት ነው። ስዕሉን ምኑን እናራግፈው መጀመሪያ ከግድግዳ ላይ ማለት ነው። ከግድግዳ ላይ ብቻ አይደለም፣ መጀመሪያ እኔ ከአንተ ጭንቅላት ውስጥ እንዲራገፍ ነው የምፈልገው። ከአንቺ ጭንቅላት ውስጥ እንዲራገፍ፣ እንዲጸዳ፣ በመንፈስ ቅዱስ እንዲታጠብ ማንነት። ይሄ በጣም ኃይለኛ ፕሬሸር ያለው ውሃ ይለቀቅና መሬት ይታጠባል። እዚህ አስፋልት ይታጠባል፣ እየፈለፈለ ያወጣዋል። በቃ የተሰገሰገ ቆሻሻ በዛ በጣም ፓወር ባለው ውሃ ይወጣል። የእግዚአብሔር ቃል እንደዚህ ነው፣ ማፍረስ ይችላል። ለዚህ ነው የምናፈርሰው በእግዚአብሔር ቃል። ሰው ያላየውን እግዚአብሔርን እንዲህ ነው ብሎ ይስላል። በማን ትመስሉኛላችሁ ይላል የሰራዊት ጌታ እግዚአብሔር። በማን እነሱ የሚዘምሩት ይሄን ለማርያም ወስደው በምን እንመስላት ድንግል ማርያምን እያሉ ከበሮ ይዞ መወዝወዝ ነው። እግዚአብሔር ነው በማንም የማይመሰለው። ሰውማ በሰው ይመሰላል። ሰው በሰው ይመሰላል። በጣም በጣም የሚያሳፍሩ በጣም ብዙ ነገሮችን ነው የምናየው በአካሄድ ማለት ነው። ኢሳይያስ ምዕራፍ 46 ቁጥር 9 ላይ እንዲህ ይላል። 46:9 ይህን አስቡና አልቅሱ፣ ተላላፊዎች ወይ ንስሐ ግቡ፣ ልባችሁንም መልሱ፣ እኔ አምላክ ነኝና ሌላም የለምና፣ የቀድሞውን የጥንቱን ነገር አስቡ። እኔ ነኝ አምላክ፣ ሌላ የለም። አሁን እንደ አማልክት የሚመለኩት የጣዖታት ጉዳይ እሱን ብዙ ጊዜ ተነጋግረናል። የቀድሞውንም የጥንቱንም ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔ ያለ ማንም የለም። እንደ እኔ ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም የለም። ማንም ስለሌለ ምሳሌ እንኳን የምታደርገው ነገር የለም። አሁን ይሄ ሊዮናርዶ ዳቬንቺ የሚባለው ሰዓሊ በተለይም ዘላስ ሳፐር የሚባለውን ይሄ ጌታ እራት ሲበላ ከሐዋርያቱ ጋር ያለውን የመጨረሻ እራቱን የስሎታል እና የተጠቀመው ሲስተም እንግዲህ እንደሰማሁት የሚያውቃቸውን ሰዎች ነው። ካራክተራቸውን ከመጽሐፍ ቅዱስ በማንበብ ጴጥሮስ ምን ይመስላል ብሎ ያስብና ጴጥሮስን የሚመስል ሰው ሮም ውስጥ ፈልጎ ያንን ሰው ይጠይቀውና አስቀምጦ እሱን ይስለዋል። ልክ እንደ ጴጥሮስ አድርጎ የይሁዳን ጭካኔ የይሁዳን ክፋት ተመልክቶ ደግሞ ከዛ በዛ በሮማ አካባቢ በጣም ኃይለኛ ቋንጃ ቆራጅና ሌባ የነበረ ሰው ጨካኝ የነበረ ሰው
እሱን ነው አሉ ይሳለው ይሁዳን አስመስሉ እና ዮሐንስንም ሲያይ ማቴዎስንም ከመጽሐፍ ቅዱስ አንዳንድ ነገሮችን የነሱን ባህሪያት በመውሰድ ያንን ሰው ይመስላል ብሎ የሚገምተውን እንደሱ አይነት ባህሪ አለው ብሎ የሚያስበውን ሳይኮሎጂካሊ ያንን ሰው ይመርጥና የዛን ሰው ምስል ነው ይሳለው ይባላል። ኢየሱስንም አርጎ የሳለው ሰው በዘመኑ ጣሊያን ውስጥ የነበረ ሰው ነው። በነገራችን ላይ አሁን እንግዲህ ሊዮናርዶ ዳቬንቺ በጣም ረጅም ዘመን በስዕል የታወቀ በጥበብ የታወቀ ሰው ነው። ኢየሱስን አላየውም እሱ አያውቀው። እንዴት ሳለው ሲባል በጣም ደግ የነበረ በዘመኑ የነበረ ሮም ሲኖር የነበረ ሰው ነው አስቀምጦ የሳለው የሱን የሚመስል ይሄ ሪዙ ጺሙ ጸጉሩን ምኑን ሁሉ እሱን አስመስሉ። አሁን አሜሪካ ውስጥ የሚታወቁት አክተሮች ፊልም በመስራት ኢየሱስን ሆነው የሚተውኑ አክተሮችን ፎቶአቸውን ግድግዳ ላይ የሰቀላችሁ ወገኖች አረባካችሁ እነሱ እንኳን እኛ ክርስቶስ አይደለንም ክርስቶስ ያደረገው ነገር እኛ በፊልም ተወን ነው እንጂ ክርስቶስ አይደለንም ፎቶአችንን አንሱልን ይያሉ ነው አንሱልን አንቺ ከግድግዳ ላይ የሰውየውን ፎቶ እንዴ ነው አይደለም እንዴ አንቺ እንጂ አንሱ ማርያምም አይደለችም ይሄ ተሳለችል ማርያም አይደለችም የሆነ ወቅት ላይ ልጅ ይዛ የነበረች ሴትዮ ናት የተሳለችል ሴትዮ እሺ ይሄን ምሳሌ ለምን አመጣህ ብትሉ ሊዮናርዶ ዳቬንቺ የተጻፈውን አንብቦ እነዚህን ሰዎች ሲስል ምሳሌ ተጠቅሞ ነው። ሰው ያላየውን እግዚአብሔርን እንዴት ይስላል? እንዴት ክሬት ይደረጋል? እንዴት? ስለዚህ እግዚአብሔርን ያየው ማንም የለም። እነዚህ ሰዎች ሶስት ሰዎች ምድራችን ላይ የተቀመጡ ጣዖታት ናቸው። እግዚአብሔርን አይወክሉ። ደግሞ አለው ጣዖታት ናቸው እግዚአብሔርን አይወክሉ። አብ እንደዚህ ተደርጎ አይሳልም። አይሳልም። መንፈስ ቅዱስ እንደዚህ ተደርጎ አይሳል። ወልድ እንደዚህ ተደርጎ በማይታየው ባህሪውና በአምላክነቱ አይሳልም። በደል ነው፣ ኃጢአት ነው። ኃጢአት ነው። ስለዚህ እግዚአብሔር ምንድነው የሚያመጣው መልእክት? በዚህ ውስጥ እግዚአብሔር ያለው መልእክት ምንድነው ስትሉ የሚመስለኝ የለምና እግዚአብሔር ነው ያላችሁ የሰቀላችሁትን ፎቶ አንሱልኝ ይላል እግዚአብሔር። መሰዊያ ብላችሁ በተለያዩ ጣዖታት ስም ከሰማይ መላእክት ከምድር ፍጥረታት ስም እየሰየማችሁ የሰራችሁትን መሰዊያ ቀለጣጥሙ ይላል እግዚአብሔር። ቀለጣጥሙ ቀለጣጥሙ። እግዚአብሔር ይሄንን ነው የሚፈልገው። የእግዚአብሔርን ድምጽ የምትሰሙ ከሆነ ኦርቶዶክሳውያን ከቤታችሁ ይሄንን አስወግዱ። መጀመሪያ እናንተ ህሊናችሁን ከዛ ቤታችሁን አቅዱ። ሰባብረሽ አውጪ፣ አይጠቅምሽም። ጸሎት ወደ እግዚአብሔር ነው የሚቀርበው፣ ወደ ጣዖታት አይቀርብም። ወደማይሰማ ወደማይ አሁን ደንዝዟል፣ ሰው ደንዝዟል። ለምን? የማይሰማ ጣዖት ስለሚያመልክ ማለት ነው። አይሰማውም፣ አይሰማውም። ስዕሉ አፍጦ ያየዋል፣ እሱም አፍጦ ያየዋል። አፍጦ በቃ ምንም እንቅስቃሴ የለም። ኖ ሙቭመንት። እሱም ያየዋል፣ ይሄም ያየዋል። እኔ ያናግረዋል፣ ያኛው አይመልስም፣ አይመልስም። ለምን? ስዕሉ ሰው የሰራው የእጅ ስራ ውጤት። የአሕዛብ ጣዖታት እንድናቸው አይን እያላቸው ማያዩ፣ ጆሮ እያላቸው ማይሰሙ፣ እግር እያላቸው ማይራመዱ ናቸው። የሚያመልኩባቸውም እንደነርሱ ይሁኑ። ይሄ እኔ የገባኝ ቀን በጣም ነው የገረመኝ። አሁን ሰው የእግዚአብሔርን ቃል እየሰማ አይሰማ፣ እያየ አያይም። በቃ ተናገር ብትለው ኢየሱስ ጌታ ነው በል ብትለው አይልም። ለምን? ለጉሞታል። ይሄ ጣዖት አምልኮ ሲስተም ሰውን ምን አድርጎታል? አደንቁሮታል፣ አደንቁሮታል። ከዚህ ነው እንድትፈቱ ወንጌልን የምንሰብከው። እግዚአብሔር በክብር በኃይል በስልጣን ሳይታይ ለዘላለም የሚኖር የኖረ ደግሞ ያለና የሚኖር አምላክ ነው።
እሱን በስዕል አታስቀምጠው። ይሄንን ድፍረቷን ከምድሪቱ ላይ ካላስወገደች ትመታለች በተደጋጋሚ። እናገራለሁ ባዶ ትቀራለች። ባዶ እደግመዋለሁ ባዶ ትቀራለች። የእግዚአብሔር ቃል የሚለውን ቤተክርስቲያን በሚል ሲያሜ አንድ ህብረት ተሰብስቦ ከእግዚአብሔር ቃል ጋራ በቀጥታ የሚላተም በቀጥታ ይው የፈለገ ቲዮሎጂ ኮሌጅ ገብተተማ የፈለገ የውቀት ደረጃ ላይ ድረስ ይሄንን ማታ ከሆነ ጠብደል ጠብደሉ ሸታ ነው ጠብደል። ሰው ከዚህ አይነት ብልግና እንዲወጣ ማታስተምር ከሆነ የጣዖት ቤት እንጂ ቤተክርስቲያን ተብላ ልትጠራ አይገባም። የጣዖት ቤት በሙሉ ጣዖት አምላኪ ነው። በቃ ጣዖት አምላኪ ነው። አረ እንዴት እንደዚህ ትላለ እንዴ? ስላሴን ምናምን ትሳደባለ እንዴ? እንዴ ማርያም ስዕል ነው መቼ ማን ማንሳል ብሎ ምን ላይ አግኝተኸው? እስቲ ንገረኝ። እስቲ እነ ምረታብ እነ ዘበነ እስቲ ለዚህ መልስ ይስጡ። እስቲ የቱ ቦታ ነው እግዚአብሔር የተሳለው? ኪሩቤልን ነው ቀጥቅጠ ስራ እንኳን ሲባል እግዚአብሔር ሲያዘው ሙሴን በታቦቱ ላይ የሚቀመጠው? ይኸውላችሁ ሁለት የሚናተፉ አውራ ዶሮዎች አስመስለ ኪሩቤሎችን ስራ ክንፋቸውን ዘርግት እኔን ሳለኝ አለ አላለ? እግዚአብሔር በብሩሽ አይገለጥም ወገኖቼ። ቃሉ ስልጣን አለው፣ የሚበራ ነው። በውስጥህ ነው የሚበራው እግዚአብሔር። እንዲህ አይነት ውድቀት ላይ ነው ያለችው ኦርቶዶክስ። ስለዚህ ስድስቱን አዋጆች መጨረሻ ላይ አመጣዋል። ስለዚህ እኛ የምናደርገው ምንድነው? እናፈርሳለን። አንቺ ማድረግ ያለብሽ ምንድነው? ማፍረስ ነው። አንተ ማድረግ ያለብህ ምንድነው? ማፍረስ ነው። መጀመሪያ የራስህን ቤት አጽዳ፣ ህሊናህን አጽዳ። ቀጥሎ ይሄንን ሁሉ ጣዖት ከቤቷ እንድታስወጣ ገንዘብ የሚሰጠው ህዝቡ ነው። ቄሶቹን የሚያበላው ህዝቡ ነው። አስተካክሉ የማለት መብት አለው ህዝቡ። አስተካክሉ፣ ይሄንን ቅራቅንቦ አውጡልን። በእውነትና በመንፈስ እግዚአብሔርን ማምለክ እንፈልጋለን ይበል ወጣቱ ይበል። የትኛው ቦታ ነው? ከየትኛው የመጽሐፍ ቅዱስ ክፍል ነው አውጥታችሁ ይሄንን የምታስደርጉን? ታቦት የቱ ጋር ነው ቅረጹና ታድርጉት የተባለው? ከእንጨት ቅረጹ፣ አራት ማዕዘን አድርጉ የተባለው የቱ ጋር ነው? የቱ ጋር እግዚአብሔር ብሏል ወይ ይሄንን አስወግዱልን ማለት ይችላል። ሰልፍ የሚወጣው ጥይት በሰማ ቁጥር ሰልፍ የምትወጣ ወጣ። ለፖለቲካ ድርጅቶች ሰልፍ የምትወጣ ይሄንን በትውልድ ላይ እንደ ድንጋይ የተጫነ የጣዖት አምልኮ አሰራር እንዲነሳል ሰልፍ ውጣ። ቸርቿ ላይ ሰልፍ ውጣ። ሰልፍ መውጣት ካስፈለገ ይሄ ነገር ከምድሪቱ ላይ እንዲወገድ ነው ሰልፍ መውጣት። ሆ ብለህ ውጣ። አንፈልግም ብለህ ውጣ። በሙሉ የተተከሉ አብያተ ክርስቲያናትን በሙሉ ከልጆቿ አንደበት እየቀማች ያነጸችው ድሃዋ መበለት ነው፣ የኢትዮጵያ ሕዝብ ነው። በገንዘብ ጣዖት አምልኮ ሲከናወን ዝም ብለህ አትመልከት። የኢትዮጵያ ሕዝብ የኢትዮጵያ ሕዝብ አይወክሉህም። እነዚህ ጣዖታት ናቸው። እግዚአብሔር አምላክ ነው። በምክሩ ግሩም የሆነ አምላክ ነው። በጨርቅና በወረቀት ላይ የማይሳል አምላክ። አትዳፈሩ። እስላም እንኳን እንደዚህ አያደርግም። በእውነት አይስሉም። አምላካችን ይህንን ይመስላል ብለው አይስሉም። ምን አይነት የተጣመመ ጄኔሬሽን እንደተነሳ ምድራችን ላይ የተጣመመ እግዚአብሔርን ማይፈራ ክፉ ትውልድ፣ ክፉ ትውልድ። ለዚህ ነው ጳውሎስ በቆሮንቶስ መልእክቱ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን የሚለው እናፈርሳለን። ዛሬ መልእክቱ ስለማፍረስ ነው። መጀመሪያ ከህሊና፣ ቀጥሎ ከቤትህ፣ ከዛ ከምድሪቱ ላይ። መጀመሪያ ከህሊና፣ ቀጥሎ ከቤትህ፣ ከዛ ከምድሪቱ ላይ አፍርስ ይላል እግዚአብሔር። አጥፋ ይላል፣ ቀለጣጥም ይላል እግዚአብሔር።
እናፈርሳለን። በማን ዕውቀት ላይ? በእግዚአብሔር ዕውቀት ላይ። ምን በሚለው? እግዚአብሔርን ያየው ማንም የለም። በቅፉ ያለ አንድ ልጁ ተረከው የሚለውን ዕውቀት እየሻረ ይሄን ይመስላል እግዚአብሔር አምላክሽ ይሄ ነው ይሄው ይሄንን ስዕል ወስደሽ ቤት ይስቀይ የሚል የሰው ሐሳብ ምን እንላለን? እናፈርሳለን። ለክርስቶስም ለመታዘዝ አይምሮን ሁሉ እንማርካለን። እኛ እያደረግን ያለነው ለክርስቶስ እየታዘዝን ነው። ትዝታው እያደረገ ያለው ምንድነው የምትይ ካለች ለክርስቶስ ኢየሱስ እየታዘዝኩ ነው። እናፈርሳለን። አንቺ ማፍርሽ፣ አንተ ማፍርሱ። ቅድም እንደነገርኳችሁ ብዙ ወጣቶች ከቤታቸው የነ ማይክል ጃክሰን አልቀራቸው፣ የነ ሴንት ሜሪ ስዕል ተብሎ የተሰጣቸው አልቀራቸው። በሙሉ ይሄ የሶስት ሽማግሌ ፎቶ ተሰርቶ የተሰጠ ከነ ፍሬሙ ሰባብረው ቀለጣጥሞ አስወግደዋል ከቤቱ። አለቅ እሺ። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 8 ላይ እንደዚህ ይለዋል። ኤርሚያስን እግዚአብሔር ከማህፀን የመረጠው እግዚአብሔር እንዲህ እያለ ይነግረዋል፣ በሱ የሚሰራውን ስራ ሲናገር ከቁጥር 8 እስከ 10 ቁጥር 9 ላይ በተለይ እንዲህ ይላል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ ይላል። እግዚአብሔርም እነሆ ቃሌን በአፍ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ ቃሌን በአፍ ውስጥ አኑሬአለሁ ነው። ይኸውላችሁ የእግዚአብሔር ሕያው ቃል በአፍ ውስጥ ይቀመጥ ማለት ነው። ምን እንደምታደርግ ነው የሚያሳየው። አትታገስም፣ ይሉንታም የለም። እነሱ ይሉንታ ካልያዛቸው እኔ እንዴት ነው ይሉንታ የሚይዘኝ? እስቲ ንገሩኝ። እንዲህ እሱ እግዚአብሔር ይሄ ነው ብሎ በወረቀት ስሎ የድፍረት የመጨረሻ ዘግናኝ ድፍረት ላይ ደርሶ ይሄ ነው ስላሴ ይሄ ነው ብሎ እግዚአብሔር ይሄን ይመስላል ብሎ ሲስለው ካላፈረ ካልተሸማቀቀ እጣን እያጠነው ሻማ እያበራለት እየሰገደ ካላፈረ እኔ እሱ ነገር አምላክ አይደለም አትስገድለት ለማለት ምኑ ነው የሚያሳፍረኝ? ምን እስቲ ታጠፋና ትገለብጥ ዘንድ ነው የሚለው፣ ትነቅልና ታፈርስ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ። በመንግስታት ላይ እግዚአብሔር ቃል ስልጣን አለ። በመንግስታት ላይ በነገስታት ዙፋን ላይ የተቀመጡት ላይ እንናገራለን። ከእግዚአብሔር ቃል የሚበልጥ ማንም የለማ። በሙሉ ቁጭ ብሎ የሚጸዳዳ ሲጠራ ጊዜው ሲደርስ ተሸብልሎ ተጠቅልሎ በሳጥን ተደርጎ አፈር ውስጥ የሚገባ ምንም ብርቱ የለም፣ ምንም ኃያል የለም። ምንም ሰው ተፈርቶ የእግዚአብሔር ቃል ሳይነገር አይታደርም። አማልክቶቻቸው ብዙ ናቸው፣ አጋንንቶቻቸው ብዙ ናቸው። በጣዖት ማምለክ ነው ስራቸው። አይደለም እያለ ይከራከራል። ጣዖት እያመለከ እያወቀው መንፈሱ እያወቀው የነገረው የእግዚአብሔር ቃል እየወቀሰው አይደለም እኔ እግዚአብሔር ነው ይላል። እግዚአብሔር እኔ እንደዚህ አይደለሁምና በእኔ አምሳል ምንም ነገር አትስሩ እያለ ከቃሉ ውጪ እንደሆኑ እየገባቸው ያደርጉታል። ይሄ ሁሉ ዘመን ተቀምጦ እንዴት ነው እኛ የምናስተካክለው አሉኝ አንዱ ደውሎ ሰሞኑን ማለት ነው። እንዴ አንተ ቆይ በኢትዮጵያ ኦርቶዶክስ አባቶች የምትፈርደው እንዴት ሊያስተካክሉት ነው? ሺህ ዘመን የተቀመጠ የአምልኮ ስርዓት እንዴት አድርገው ነው እነሱ የሚያስተካክሉት ምናምን ብሎ አዛኝ መስሎ እናትህ ምናምን ኦርቶዶክስ ምናምን ሊለኝ ፈለገ ማለት ነው። ዴር ኢዝ ኖ ዌይ። ሲጀመር በቤተክርስቲያን ኮንሰፕት ውስጥ እናት የሚባል የለም። ቤተክርስቲያን ልጃገረድ ሙሽሪት ናት። ሙሽሪት እናት አይደለች። እናት አይደለች ሙሽሪት ተብላ የምትጠራው ራእይ ምዕራፍ 19 ናበብ የዮሐንስ ወንጌል ምዕራፍ 1 ምዕራፍ 3 ሙሽራይቱ ያለች እርሱ ሙሽራ ነው፣ ሚዜው ግን በሙሽራው ድምፅ ደስ ይሰኛል እየተባለ የተነገረው ሚስጥራዊ አገላለጽ እሱ ነው።
ኤፌሶን ምዕራፍ 5ን አጥና። ይሄንን ስለ ቤተ ክርስቲያንና ስለ ክርስቶስ ስላለው ይያለ በባልና በሚስት መስሎ ሚናዩ ቤተ ክርስቲያን ሙሽሪት ነው። ቆሮንቶስ 11 ላይ ተመልከት ምን ይላል? እንደ አንዲት ልጃገረድ እናንተ ለክርስቶስ አጭቻችኋለሁ ይላል። የታጨች ናት፣ ሙሽራዋን የምትጠብቅ ልክ አንዲት ሙሽራ ሙሽሪት ሙሽራው መጥቶ ከቤት እስከሚወስዳት ድረስ ተሞሽራ ተሸፋፍና አምራ ደምቃ እንደምትጠብቀው የንጉሷን የክርስቶስን የሙሽራውን መምጣት የምትጠባበቅ ናት ቤተክርስቲያን። እናት አይደለችም ሲጀመር። እንዴት አያስተካክሉም? እነሱ ምን ሊሰሩ ነው የተቀመጡት? ምን ሊሰሩ መኪና እየቀያየሩ ለመኖር? ስለ ደመወዝ ለማውራት ምን እያሉ ነው የሚተርቱት? አንድ ሰው ቢወጣ ከሳር ቤት አንድ ሳር እንደ መምዘዝ ነው እና ለውጥ አያመጣም ነው እኮ የሚሉት። 30 ሚሊዮን ሳር ተመዞልሃል። አዎ 30 ሚሊዮን 30 ሚሊዮን ፕሮቴስታንት አለ ነው የሚባለው ኢትዮጵያ ውስጥ። አንድ ሳር እያለ ሁለት እያለ ሶስት እያለ እየተመዘዘ እየተመዘዘ በየቤቱ እየዳነ ነው ሰው እየዳነ። እግዚአብሔር አሁን የሚናገረው ቤተ ክርስቲያን እንድትሆን ነው። ኦርቶዶክስ ቤተ ክርስቲያን እንድትሆን ነው። ከቤተ ጣዖትነት ወደ ቤተ ክርስቲያንነት እንድትመጣ ነው። ግልጽ ነው የምናገረው፣ ወደ ቤተ ክርስቲያንነት እንድትለወጥ፣ ትክክለኛ የአምልኮ ቤት የእግዚአብሔር አምልኮ የሚፈጸምባት እንድትሆን። ስለዚህ ኤርምያስን ታፈርስና ትነቅል ዘንድ ይላል። ይነቅላል፣ ያፈርሳል። ትነቅልና ታፈርስ ዘንድ ይነቅላል፣ ያፈርሳል። ታጠፋና ትገለብጥ ዘንድ ያጠፋል፣ ይገለብጣል። ምድሪቱን በትንቢት ቃል እንዲህ ነው ሲገለባብጠው ነበር ኤርምያስ። ከዛ ደግሞ ትሰራና ትተክል ዘንድ ሌላ ደግሞ የሚተከል አለ። ትክክለኛው አምልኮ ደግሞ መተከል አለበት፣ መጽደቅ አለበት፣ ማበብ አለበት፣ ማፍራት አለበት። ለዚህ ነው አዘ ሴም ታይም ወንጌልን እንናገራለን፣ የሚፈርሰውንም እናፈርሳለን። እዚህ ጋር እናፈርሳለን፣ እዚህ ጋር ደግሞ ትክክለኛውን የወንጌል አገልግሎት እናገለግላለን። ይሰራል። የሚገለበጠው ይገለበጣል፣ የሚተከለው ይተከላል፣ የሚፈርሰው ይፈርሳል፣ የሚናደው ይናዳል። ትክክለኛ ወንጌል ደግሞ አዘ ሴም ታይም እየተሰበከ ሰዎች ወደ ክርስቶስ መንግስት እንዲመጡ ጌታ ኢየሱስን የግል አዳኛቸው አድርገው እንዲቀበሉ ወደ ወንጌሉ እንዲቀርቡ እናደርጋለን ማለት ነው። እግዚአብሔር ያፈርሳል። አሁን አንዳንድ ሰዎች እኛ የምናደርገውን ነገር እያዩ ኢቨን ይሄ ወንጌላውያን አብያተ ክርስቲያናት የሚባሉት ውስጥ ያሉ ሃይማኖት የሆነባቸው ጴንጤነት ሃይማኖት የሆነባቸው ሰዎች አሉ። ጴንጤነት ሃይማኖት እንዴ? እኛ ከሃይማኖት ቤት ወተን ሃይማኖተኛ እኮ አይደለም ለመሆን የመጣ ነው። እኛ እኮ ይሄ ከሃይማኖት ጽንፈኝነት ነፃ ወተን በክርስቶስ ኢየሱስ ንጹህ የሆነውን ወንጌል እያገለገል ህይወት ሆኖልን እንድንኖር ነው ነፃ ወጣ ነው። ቤት ለመቀየር አይደለም የኛ ሐሳብ። ቤት መቀየር አይደለም፣ ስርዓት መቀየር አይደለም የኛ ሐሳብ። ያለ ገደብ ያለ ምንም አይነት የሰው እጅ እግዚአብሔር በተናገረው መሰረት ቃሉን እየሰበኩ መኖር። ገመድ አንገታችን ውስጥ ለማስገባት የሚፈልጉ ሰዎች አሉ፣ ደግሞ በዛ አንግል ማለት ነው። there is no way የእግዚአብሔርን ቃል በእውነትና በጽድቅ እንናገራለን፣ በማስተዋል እንናገራለን፣ በእግዚአብሔር ምሕረት እንደተጎበኘ ሰው፣ የክርስቶስ ኢየሱስ ጽድቅ ጽድቅ የሆነው እንደተቆጠረልኝ ሰው፣ እንደ ዳነ ሰው እውነት የሆነውን እውነት ሐሰት የሆነውን ሐሰት እያልን እንቀጥላለን። ወደፊት የምንናገራቸው ነገሮች አሉ። በዚህ በተመረዘ የነቢያት አገልግሎት ውስጥ በዚህ በፕሮቴስታንቱ ዓለም አለ የተጨማለቀ የሸተተ አሰራር አለ። የሸተተ ከእግዚአብሔር ቃል አንጻር ሲመዘን አፍንጫ የሚያስይዝ አሰራር አለ። አፍንጫ የሚያስይዝ እዛም ቤት እሳት አለ እንደተባለው ማለት ነው። የሚቀረን ነገር የለም። እኔ በበኩሌ እውነት ያልሆኑ እግዚአብሔር ማይከብርባቸውን ነገሮች በሙሉ አጥረገርጋለሁ። ምንም የሚቀር ነገር የለም።
የእግዚአብሔር ቃል ነው ሊመራን የሚገባው ሌላ ማንም አይደለም መጫወቻ አይደለም ይሄ ህዝብ መቀለጃ አይደለም መዳን ያለበት ህዝብ ነው ማምለጥ ያለበት ህዝብ ነው ከዛ ከጣዖት ቤት መጥቶ ደግሞ እዚህ ነቢያት ነን የሚሉ ሰዎች መጫወቻ ደግሞ ይሆነን እግዚአብሔርን በጽድቅ የሚያገለግሉ ነቢያት አሉ አዎ እውነት የሚናገሩ አሉ አዎ ህዝብ ላይ እየቀለዱ ያሉ ደግሞ አሉ በትክክል በማስረጃ ስለዚህ ፍሬ ከሌለው ከጨለማ ስራ ጋራ አንተባበርም አሁን አንዳንዶቹ እኔ እኮ አምኛለሁ ኦርቶዶክስ መሄዳው እንዲሁ ጓደኞቼ ለማግኘትና ያው ጠፋህ እንዳይሉኝ ነው የሚሉ ሰዎች አሉ I have a message for you guys ፍሬ ከሌለው ከጨለማ ስራ ጋራ አትተባበሩ ይልቁንም ግለጡት እንጂ ይላል ኤፌሶን ምዕራፍ 5 ቁጥር 11 ላይ ኤፌሶን ምዕራፍ 5 ቁጥር 11 ላይ ፍሬ የሌለው ስራ እግዚአብሔር ማይከብርበት መንፈሳዊ ፍሬ የሌለው በስግደት እግዚአብሔርን ማስቀናት ለጣዖታት በመገዛት እግዚአብሔርን ማስቀናት እግዚአብሔር ቀናተኛ አምላክ ይሄንን ሲያደርጉ ይመታቸዋል በእስራኤላውያን ታሪክ ውስጥ እና አይተን አትተባበሩ ነው የሚለው እግዚአብሔር አትተባበሩ ለምን ትተባበራለህ ከዚህ ስዕል ጋራ ለምን ትተባበራለህ ሄደሽ እዛ ቆመሽ ስታስቀድሂም ስትሳለሚም አብረሽ ስትጮሂ መተባበር ማለት እሱ የጨለማ ስራ ነው ተቀላቅሏል ሁሉ ነገር የተቀላቀለ ነው በቃ የተቀላቀለ ነው የእግዚአብሔር ቃል የሚናገረውን እነግራችኋለሁ በተለይም መጽሐፈ ነገስት ምዕራፍ 18 ቁጥር 4 ላይ ሁለተኛ ነገስት የእግዚአብሔር ቃል የገባው እውነት የገባው የእስራኤል መሪ ምን እንዳደረገ ላሳያችሁ ሁለተኛ ነገስት ምዕራፍ 18 ቁጥር 4 ከቁጥር 1 ጀምሮ አነብላችኋለሁ እንዲህም ሆነ አትተባበሩ የሚለውን ቃል ያዙት ኤፌሶን 5:11 ላይ ያለውን ያዙት ከሱ ጋር አብሬ ላስረዳ የፈለኩት የመጽሐፍ ቅዱስ ክፍል ስላለ እንዲህም ሆነ ይላል ሁለተኛ ነገስት ምዕራፍ 18 ከቁጥር 1 ጀምሮ በእስራኤል ንጉስ በኤላ ልጅ በሆሴ በሶስተኛው ዓመት የይሁዳ ንጉስ የአካዝ ልጅ ሕዝቅያስ ነገሰ መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ በኢየሩሳሌምም 29 ዓመት ነገሰ እናቱም የዘካርያስ ልጅ አቡ ነበረች ይላል እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ በኮረብታም ያሉትን መስገጃዎች አስወገደ ሐውልቶችን ቀለጣጠመ የማምለኪያ አጸዶችን ቆረጠ የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሰራውን የናሱን እባብ ሰባበረ ስሙንም ነሁሽታን ብሎ ጠራው ይላል መሰባበር ማለት ነው መቀለጣጠም ማለት ነው ሕዝቅያስ 25 ዓመት ጎልማሳ አሁን ወጣቶች የእግዚአብሔር ቃል የሚያስተምረን ይሄንን ነው መቀለጣጠም ነው የማይጠቅሙ ለእግዚአብሔርን ክብር የሚጋፉ ነገሮችን በሙሉ ከቤትሽ አስወግጂ ነሁሽታን ብላችሁ ሰባብሩ ቀለጣጥሙ ሰባብሩ እግዚአብሔር እንደዚህ ባለ መንገድ አይከብርም እግዚአብሔር ትልቅ አምላክ ነው ምንድነው ያደረጉት እስራኤላውያን በበረሃ እግዚአብሔርን ባማረሩት ጊዜ እባብ አስነስቶ ሲነድፋቸው በእባብ የተነደፉ ሲያልቁ የእባቡን ምስል ያዘ በነሐስ የተሰራ እባብ ስራና በአላማ ላይ ስቀል አለው ጌታ በዚህ ጊዜ በነሐስ ሰርቶ ሰቀለ በእባቡ የተነደፉት ሁሉ ያንን የእባቡ መርዝ ወደ ሰውነታቸው የገባ በሙሉ የነሐሱን እባብ ባዩ ጊዜ ዳኑ ይላል ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ የተናገረው ይሄንን ሙሴ እባብን በምድረ በዳ የናሱን እባብ እንደሰቀለ የሰው ልጅም ሊሰቀል ይገባዋል ለምን ሲሰቀል ኢየሱስ ክርስቶስን ያዩ ሁሉ
ወደ ማዳኑ የተመለከቱ ሁሉ በምናቸው በአሁን ክርስቶስ ሲሰቀልኛ በአይናችን አላየነው በልባችን ግን እናምነዋለን ወንጌል ይሰበክልናል እናምነዋለን እሱን ነው በገላትያ መልእክቱ ላይ ጳውሎስ ክርስቶስ ኢየሱስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር ሚላችሁ ከተሰቀለ ቆይቷል መልእክቱ ሲጽፍ በ59 ዓመተ ምህረት ገደማ ነው ጳውሎስ መልእክቱን የጻፈው ገላትያ ያንን ሲጽፍ ክርስቶስን እዛ ቀራንዮ ላይ አያዩትም ግን የተሰበከላቸው የእውነት ቃል ኢየሱስ ስላንተ ሞቷል የሚለው ወንጌል በውስጣቸው እውነት ሆኖ ተቀምጧል ማለት ነው ስለዚህ የሰው ልጅም ሊሰቀል ይገባዋል ያየነው ሁሉ ያመነው ጌታን የተቀበልነው ሁሉ ምን እንድንል እንድንድን ይሄን ለምሳሌ ነበር እግዚአብሔር የሰጣቸው እነሱ ግን ተሸክመውት ወደ ምድረ ርስት ገቡና እንደውም በቤተ መቅደሱ ፊት ለፊት አቆመው እያጠኑለት ያንን እባብ የዳንበት የናስ እባብ ይያሉ ማጠን ጀመሩ አምልኮ አደረጉ ኦርቶዶክስ ውስጥ አሁን ምን ነው ይሄ ራሳቸው ክሬት ያደርጋሉ ያጥሙለታል ይሰግዱለታል ሕዝቅያስ ይሄንን ነው ይሄማ እግዚአብሔር አይደለም ይሄ የሆነ ጊዜ ላይ የነበረ ታሪክ ነው this is history አልፏል አሁን እሱ የሚያድናችሁ እግዚአብሔር ሕያው ሆኖ አለ ስለዚህ እሱን ነው ማመን ያለባችሁ አለና ነሁሽታን ብሎ ያንን የናስ እባብ ቀለጣጥሞ አስወገደ ይላል በዳዊት መንገድ ስለሄደ እግዚአብሔር እንደሳሰኝ የ25 አመት ወጣት ይሄንን ሲያደርግ ዛሬ በእድሜ የተገበው ሽማግሌ በሙሉ ያስተውላል የሚባለው እንኳን ሳይቀር በባህሪያቸው አማልክት ላልሆኑ የሰው እጅ ለቀረጻቸው ምስሎች እየወደቀ እየተነሳ ስግደት ሲያቀርብ አምልኮ ሲያቀርብና ያለ እና ይሄ ነገር እግዚአብሔርን እጅግ አስቆጥቷል እጅግ አስቆጥቷል እግዚአብሔር እኔም ማልከብርበት ነው አንሱልኝ ይላል እግዚአብሔር ምድሪቱን እንዲታረቃት እግዚአብሔር ከጨለማ ስራ ጋራ መተባበር ሳይሆን መቃወም ነው የሚያስፈልገው ተቃወሙ ይሄ ወነት የገባችሁ ጳጳሳት ይሆናችሁ ይሄ ወነት የገባችሁ መነኮሳት ይሆናችሁ ኦርቶዶክስ ውስጥ ያላችሁ ኦርቶዶክስ ውስጥ ያላችሁ እግዚአብሔር እየተናገረ ነው አስወግዱ ይላችኋል የሰራዊት ጌታ እግዚአብሔር ቀለጣጥሙ ይላችኋል የሰራዊት ጌታ እግዚአብሔር ይሄ መላእክትንም አይወክልም እግዚአብሔርንም አይወክልም ሰዎችንም አይወክልም በብልሃት የተፈጠረ ተረት ተረት ስለሆነ የእግዚአብሔር ቃል መዶሻ የሚያፈርስ መዶሻ አሁን ይሄን ስናገር ዝም ብዬ ምናገር የሚመስላቸው የውሃን ሰዎች አሉ ሃሌሉያ በእምነት ነው ምናገረው እየፈረሰ ነው አሁን ኢትዮጵያ ውስጥ እየፈረሰ ይሄን ስናገር ከሰዎች ህሊና ውስጥ እየፈረሰ ይሄ ለዘመናት የተቀመጠ የተቆለለ የጣዖት አምልኮ አሰራርና ኃይል እየተጠረገ ነው በሳቱ መጥረጊያ ይሄንን አመኘ ነው ምናገረው ምክንያቱም የእግዚአብሔር ቃል ምን ያደርጋል ያፈርሳል ኤርሚያስ ምዕራፍ 23 ቁጥር 29 ላይ እንደዚህ ይላል ኤርሚያስ ምዕራፍ 23 ቁጥር 29 ላይ በእውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን ይላል ሰራዊት ጌታ እግዚአብሔር አዎ ነው እንደሚያደቅ የአድማሱን አለት የሚያደቅ መዶሻ ነው እግዚአብሔር ቃል እሳት ነው የእግዚአብሔር ቃል ስለዚህ በእግዚአብሔር ቃል መሰረት ይሄንን የዛሬውን ትምህርት እነዚህ ጳጳሳት ለሚባሉ መሪዎች ለሚባሉ ሰዎች አድርሱልኝ ለነምረታብ አይደለም ለነዘበና አይደለም እኔ የምፈልገው እዛ ላይ የተቀመጡ ሰዎች እንዲሰሙት ነው እንደሚሰሙኝ አውቃለሁ አንዳንዶቹ እንደሚሰሙኝ አውቃለሁ ገብቷል ግቡ እየተባባሉ ተጠራርተው እንደሚገቡ አውቃለሁ አውቃለሁ እኮ ምን ሌላ ምን ይሰማ እውነት ከመስማት ውጪ ሌላ የሚያስደስት ምን አለ እንጂ እውነት ከመስማት ውጪ ስለዚህ ትምርቴን ስጠቀልል የእግዚአብሔር ቃል ያለውን ተናግሬ ሰመራይዝ አድርጌ ምዕራፍ 12 ላይ ያለው ላይ መነሻችን ላይ ሄድነው ላይ ዘዳግም 12 ከቁጥር 1 እስከ 5 ያለውን ላንብብላችሁና ይበቃናል እንደዚህ ይላል እናንተ የምትወርሷቸው አህዛብ አማልክቶቻቸውን ያመለኩባቸውን በረጅም ተራሮች በኮረብታዎች ላይ ከለምለምም ዛፍ በታች ያለውን ስፍራ ሁሉ ፈጽማችሁ አጥፏቸው አንደኛ መሰዊያቸውንም
አፍርሱ አፍርሱ ሁለተኛው እሱ ሶስተኛ ሐውልቶቻቸውን ሰባብሩ በቃ በእግዚአብሔር ስም በመላእክት ስም እግዚአብሔርን አገልግለው አለፉ በሚባሉ ሰዎች ስም ተስለው ተደግሰው የተቀመጡ እግዚአብሔር ማይከብርባቸው ነገሮች ሁሉ ሰባብሩ የማምለኪያ አጸዶቻቸውን በእሳት አቃጥሉ ያማልክቶች የኛን እግዚአብሔርን አሁን እኛ ይዘመርናቸውን መዝሙር ሰብስቦ ዳንኤል ክብረት ያቃጥል ነበር ባለፈው ሐረር ላይ ይሄው እግዚአብሔር ይያለ ነው የማይጠቅሙ አማልክት ግማሹ በአንድ እግር ቆመ ግማሹ ተዘቅዝቆ ባህር ውስጥ የሚጸልይ ግማሹ ህፃን ግማሹ በነዚህ በሙሉ የተሰራውን ወንጀል አስወግድ ነው የሚለው እግዚአብሔር ታ መቃጠል ያለባቸው የማይጠቅሙ ህዝቡን ከወንጌል ያሸሹ እነዚህ ገድላ ተአምራት ቢባሉ ስዕሎች ቅርጻ ቅርጾች ሚታጠንላቸው ነገሮች በሙሉ የማይሆኑ ትምርቶች በሙሉ መጻሕፍቶች በሙሉ ከመደርደሪያው ላይ ወርደው መቃጠል አለባቸው እኛ የተናገረው የእግዚአብሔር ቃል ምን ያህል ምድሪቱ ላይ እየሰራ እንዳለ እያያችሁ ነው የእግዚአብሔር ቃል ነው የሚሰራ በኔ ውስጥ እግዚአብሔር እንደሚሰራ አምናለሁ ስለዚህ ሰባብሩ መጀመሪያ አጥፋቸው አለ ቀጥሎ አፍርሱ አለ ቀጥሎ ሰባብሩ አለ ከዛ ደግሞ በእሳት አቃጥሉ አለ ከዛ የተቀረጹ ምስሎች አንኮታክቱ አለ ከዛ በኋላ ስማቸውን አጥፉ ደምስሱ አለ በዚህ መሰረት እነዚህን ስድስት አዋጆች ለኦርቶዶክስ ቤተክርስቲያን ዛሬ እግዚአብሔር አውጇል እግዚአብሔር ምስክሬ ነው ያመነ ሰው ማለት ነው ዛሬ ተነስተው መስራት ይችላል ያመነ ሰው እግዚአብሔር የረዳው ሰው ከቤቱ እና ምስክርነታችሁን በሜሴንጀር ልትልኩልኝ ትችላላችሁ ይሄው በተማርኩት መሰረት ቤቴ ውስጥ ያሉ ጣዖታትን ሰባብር ያለው ይሄ በመጋረጃ ሰቅለሽ ጥጋ ሲዘሽ እጣን ምታጥኚ አለሽ ይሄን መልእክት አሁን እየሰማሽ ያለሽ ማለት እንዴት አድርጌ ነው ማፈርሰው ምትይ እንዴት አድርጌ አውጥቼ ልጣላቸው እንዴት አቅም አግኝቼ እንዴ ምን አቅም ይጠይቃል ስዕል አምጥቶ አምጥተሽ ገሰሽ ስትሰቂ ምን አቅም ተጠቀምሽ ነው እዛ ስትሰቂ በተጠቀምሽበት አቅም አውርደሽ ማቃጠል ነው አለቀ በቃ እንዴ የጌታ የኢየሱስ ክርስቶስን እናት አትወክልም የኤልዛቤል መንፈስ ከምድሪቱ ላይ የተወጋዩ አትወክል መላእክትን አይወክሉም ስዕሎች እግዚአብሔርንማ ጨርሱ እግዚአብሔርንማ ይሄማ በደል ንስሐ ገብተው ነው ይሄንን ማፍረስ ያለባቸው ኦፊሻሊ ማለት ነው ንስሐ ገብተው እንደ ህዝብ ማለት ነው እንደ ህዝብ ቤተክርስቲያኗ ህዝቡን ሁሉ ይዛ በእግዚአብሔር ፊት ይቅርታ ጠይቃ እግዚአብሔር ሆይ አጥፍተናል ይሄ ያንተ ስዕል ነው ብለን እስከዛሬ ድረስ የሰዎችን ህሊና አጨልመናል ስላለፈውን በደላችን አሁንም ስላለው ይቅር በለን ብሎ ማስወገድ ያስፈልጋል ማስወገድ ከዛ ወደሚቀጥለው እንላለን ይሄ ደግሞ ታቦቱን ጭምር ይሄ መሰዊያ የሚለው ታቦቱን ይሄ በሰዎች ስም የተቀረጹ ነገሮችን በጭንቅላታቸው ጨርቅ አልብሰው የሚሸከሟቸው በሙሉ ይሄ የማይጠቅም እንዴ ጥምቀትም ቢሆን ብቻህን ወተ ማለት ነው ወተ ሰው ማጥመቅ ትችላለህ በዓል የማክበር በጣም በቃ ደስ የሚላችሁ ከሆነ ይሄ ዊዛውት እንጨት ማለት ምንም ሳትሸክም ምን አሸክም ወገኖች እኔ እስከ ሽበት እስከ ሽምግልና አሸክማችኋለሁ ያለ አምላክ ይያል እኛ የሚሸከመን አምላክ ነው ያለ የሚሸከመን እንጂ የምንሸከመው ጣዖት የለን እንዴ የተሸከሙ የዘላለም ክንዶች ናቸው ያለ መጽሐፍ እየተናገረ ስለዚህ በዚህ መንገድ እግዚአብሔር ምን ያህል እንደተጸየፈው እወቁ በጣም ነው የሚጠላው ጌታ ምስክሬ ነው እንዴት እንደሚያስጠላ እና ለምሳሌ ያሳዩዋችሁን እነዚህን ስዕሎችም ሌሎችን ቦታዎች ላይ ያው በአይናችሁ ስለምታዩት ነው ብዙ ማስረጃ ሊሆኑ የሚችሉ ፎቶዎችን ያልተጠቀምኩት እግዚአብሔር ይርዳችሁ ወገኖቼ በዚህ አይነት ስር ጨለማ ውስጥ ያላችሁ ጨሌ እጃችሁ ላይ እግራችሁ ላይ አስራችሁ የምትንቀሳቀሱ መተት ምናምን ተመትቶበት የተጻፈ ጠልሰም በብብታችሁ በአንገታችሁ ላይ ታስሮላችሁ የምትዞሩ ከዚህ ሁሉ ተፈቱ በእውነት ኢየሱስ ያድናል
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ተቀበሉ። ስለአንተ የሞተው ኢየሱስ ክርስቶስ ነው። መጽሐፍ እንደዚህ ይላል፣ አንዱ ስለ ሁሉ ሞተ ይላል። አንዱ ስለ ሁሉ ሞተ። አንድ ነው የሞተልሽ አንዱ ነው። እሱም የእግዚአብሔር ልጅ ነው። ሌላ ስለኛ በደል የሞተ የተሰቀለ የተሰዋ ማንም የለም። ስለዚህ የእግዚአብሔርን አምልኮ የእግዚአብሔርን ክብር ለእግዚአብሔር ትመልስ፣ ኦርቶዶክስ ትመልስ የእግዚአብሔርን ክብር። ያበላሸችውን ደግሞ ታስተካክል፣ ንስሐ ትግባ። ይሄ ነው የዛሬው መልእክቴ። ጸጋ ይብዛላችሁ። ወዳችኋለሁ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። ሰኞ በተከታታይ የመሰረታዊ የክርስትና ትምህርት ክፍለ ጊዜ ትምህርተ እግዚአብሔርን እንጀምራለን እና ገብታችሁ ስሙ። አስተያየቶቻችሁንና ምስክርነቶቻችሁን ደግሞ ኢንቦክስ አድርጉልኝ። ከዛ ውጪ ጌታን መቀበል የምትፈልጉ ሰዎች እየደወላችሁ በቴሌግራም፣ በሜሴንጀር፣ በቫይበር እንደዚሁም ደግሞ በዋትሳፕ በእነዚህ በአራቱ ሜቶዶች ተጠቅማችሁ ልታገኙኝ ትችላላችሁ። ስልኩ አለ ፔጁ ላይ። ፔጁን ላይክ አድርጉ፣ ዩቲዩብ ቻናሉን ደግሞ ሰብስክራይብ አድርጉ። እንጸልያለን፣ እግዚአብሔርን አመስግነን እናበቃለን። መልእክቱን ግን አድርሱ የሚመለከታችሁ ሰዎች። ለኦርቶዶክስ የመጣ ቀጥተኛና ግልጽ መልእክት ነው፣ አድርሱ። ክብር ለእግዚአብሔር ይሁን። አባትና አምላክ እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም የተመሰገነ ይሁን። ክብር ለአንተ እንሰጣለን። ስለ ጊዜው ቃል እናመሰግንሃለን። እግዚአብሔር ሆይ በምድራችን ላይ ከሚሰማው በሽታ በላይ በእውቀት ማጣት ሰዎች ወደ መቃብር እየወረዱ ስላሉ፣ አንተን ባለማግኘት ሰዎች በጨለማ እየወደቁ ስላሉ፣ አባት ሆይ በዚህ በዛሬው የቃል ፍቺ ከጥንቆላ አሰራር ከጣዖት አምልኮ ከከንቱ ድግምት ሕዝቡ ነፃ እንዲወጣ ከህሊናው ከቤቱም ከሚሰበሰብባቸው የሚያምልኮ ስፍራዎች እንዲያጸዳ ይሄንን በአንተ ስም እየተደረገ ያለ ስውር ደባ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እንቃወማለን፣ በቃል ስልጣን እንቃወማለን። አባት ሆይ ክብር ምስጋና ለስም ይሁን። ደግሞ ለታመሙ ጤንነትን እንድትሰጥ ለተቸገሩ ሁሉ ለተጨነቁ ሁሉ በፍርሃት በሞት ፍርሃት ለተያዙ ሁሉ የህይወት ብርሃን እንዲበራላቸው በክርስቶስ ማረፍ እንዲሆንላቸው ጸለይኩኝ። ስለረዳኸኝ ስምህ ይባረክ። በዚህ ውስጥ ሆነው የሚከታተሉ ወገኖቼ ሁሉ በጌታ በኢየሱስ ክርስቶስ ስም በሰማያውያንና በምድራውያን በረከቶች ሁሉ የተባረኩ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ተባረኩ። ወዳችኋለሁ። መልካም ሳምንት ይሁንላችሁ። ሻሎም።